ዛሬ ጥሪያችንን አክብራችሁ በመገኘታችሁ ከሁሉ አስቀድሜ በራሴና በጽፈት ቤቱ ስምታለሁ። ዛሬ የፈለግናችሁ በጽፈት ቤታችን ሁልጊዜ እንደምናደርገው የአዲስ ወግ ውይይት መድረክ ነው። አዲስ ወግ አንድ ጉዳይ የሚል ርዕስ እንዳለን ይታወቃል። የዛሬው ጉዳያችን መደመር ነው። መደመር ለአገር በቀል ችግሮቻችን አገር በቀል መፍትሄዎች መስጠት እንችላለን የሚል ሐሳብ ያለው ጽንሰ ሐሳብ ነው። አገራችን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች አሉባት። እነዚህን ችግሮቿን ለመፍታት አገር በቀል መፍትሄዎች በእጃችን አሉ። እነዚህን አገር በቀል መፍትሄዎች ስንደምራቸው ስንተባበር ልንለውጣቸው እንችላለን፣ ችግሮቻችንን ልንፈታ እንችላለን ብሎ ያስባል። ይሄንን ሐሳብ ይሄንን ሐሳቤ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አመንጭተውት ጽፈውበት እነሆ ዛሬ ወደ ህዝብ ተደራሽ ሆኗል። መጽሐፉም ተመርቋል። በዚህ መጽሐፍ ምረቃ ማግስት በዚያ አጀንዳ ላይ በብስለት መወያየት፣ መነጋገር፣ መተንተን፣ መጻፍ ይጠይቃል፣ ያስፈልጋል። ይሄንን እናደርግ ዘንድ መነሻ ሐሳቦችን ማመንጨትና መወያየት አስፈላጊ በመሆኑ በአራት ክፍሎች መጽሐፉ ላይ እንደተቀመጠው በሳቤው እንደተቀመጠው የጽንሰ ሐሳቡን ምንነት፣ የሳቤውን ምንነት፣ መነሻዎቹን፣ ምሰሶዎቹን፣ መሰረታዊያኑን የሚመለከተውን ክፍል መደመር የሀገራችንን ፖለቲካ ሁኔታ እንዴት ያያል? የፖለቲካ እይታው ምን ይመስላል? ምን ይላል? የሀገራችንን የፖለቲካ ሀብቶች እስካሁን የመጣንባቸውን መልካም ጎኖች እንዴት ሊያስከትል አስቧል? የፖለቲካ ስብራቶቻችንንስ እንዴት ሊፈታ አልሟል? የሚለውን ጽንሰ ሐሳብ ከዚሁ ትይዩ የኢኮኖሚ ወረቶቻችንን መልካም ጎኖቻችንን በማስከተል ኢኮኖሚያዊ ችግሮቻችንንስ እንዴት ነው ምንፈታው የሚለውን በዝርዝር ይተነትናል። በአገር ውስጥ ብቻ ሳይሆን በውጭ ግንኙነታችን ምን አቅጣጫ ልንከተል እንችላለን? ምን አይነት ግንኙነት ሊኖረን ይገባል ብሎ ተንትኗል። ይሄንን በመልኩ መነጋገርና ማየት አስፈልጋጊ በመሆኑ በአራት ክፍሎች አቅርበን እንድንወያይ መነሻ ጽሑፍ ቀርቦ እንድንወያይ የዛሬውን ቀን መርጠናል። በመሆኑም በድጋሜ በዚህ ትልቅ ሐሳቤ ላይ አገራዊ አጀንዳ ላይ የነገይቱን ዴሞክራሲያዊት ኢትዮጵያ፣ ብልጽግናዋ እውን የሆነ ኢትዮጵያ፣ እውነተኛ ህገ መንግስታዊነትና ፌደራላዊነት የተረጋገጠባት ኢትዮጵያን እውን ለማድረግ በሚያስችል ትልቅ ሐሳቤ ላይ ለመነጋገር በዚህ ደረጃ ያዘጋጀነው የመጀመሪያ መድረክ ስለሆነ ይሄንን የመጀመሪያ መድረክ ለመታደም እንኳን ደህና መጣችሁ ላለው በቅድሚያ በድጋሜ ማለት ነው። በመሆኑም ይሄንን ርዕስ የሚያቀርቡልን አራት በዚህ ርዕስ ላይ በተለያየ ጊዜ ያነበቡ በተለያዩ ስልጣናዎች የተሳተፉ ምሁራን አሉ። ይሄንን መድረክ መታመቻችልን ወይዘሪት ለሊሴኔሜ የኢንዱስትሪ ፓርኮች ጽፈት ቤት ስራ አስኪያጅ ነች። ስለዚህ እሷ እንግዶቿን አቅራቢዎቿን አስተዋውቃ መድረኩን ትረከባለች። ካሁን በኋላ በሷ ቁጥጥር ስር ነው ምን ሆነው ማለት ነው። መድረኩን ለወይዘሪት ለሊሴኔሜ ለቃለው። አመሰግናለሁ። ተናደራችሁ ጥሪያችንን አክብራችሁ ስለተገኛችሁ አሁንም በድጋሚ ማመስገን ፈልጋለሁ። በዛሬው አዲስ ወግ ፕሮግራማችን ላይ በእለተ ቅዳሜ የተመረቀውን ይህ መጽሐፍ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የተጻፈውን የመደመር ሐሳቤ ላይ ውይይት የምናደርግ ይሆናል። ይህንን ውይይት በአራት ዋና ዋና ክፍሎች ላይ ትኩረት ሰጥተን የምንወያይ ይሆናል።
ሐሳቦቻቸውን በግራና በቀኝ ቁጭ ብለው የሚያካፍሉን ይሆናሉ። ነገር ግን ፓናሉ ዲሞክራት ስለሆነ ውይይቱን ከተሳታፊዎችም ጥያቄ አስተያየት እንዲሁም ሐሳብን እየተቀበልን እንሄዳለን። እነዚህን አራት ሐሳቦችን የሚያካፍሉን በመጀመሪያው የመደመር ሐሳብ መነሻ ሐሳቦች ምንድናቸው የሚለውን የሚያካፍሉን በአዲስ አበባ ዩኒቨርሲቲ 3ኛ ዲግሪያቸውን በመማር ላይ የሚገኙት አቶ ዮናስ ዘውዴ ይሆናሉ። እሳቸውን ወደ መድረክ ጋብዛለሁ። በሁለተኛው ምዕራፍ ላይ የመደመር ፖለቲካዊ ገጽ ምን ይመስላል የሚለውን ሐሳባቸውን የሚያካፍሉን በጠቅላይ ሚኒስትር ጽፈት ቤት የወቅታዊ ጉዳዮች ሚኒስቴር ዴታ አቶ ፍስሐ ይታገሱንም ወደዚህ ጋብዛለሁ። በሶስተኛው ምዕራፍ ላይ የመደመር ሳቢና ኢኮኖሚያችን ገጽ ምን ይመስላል የሚለውን የሚያካፍሉን ሐሳባቸውን የሚያካፍሉን አቶ ማሞ ምህረት የበጠቅላይ ሚኒስትር ጽፈት ቤት የሲኒየር የፖሊሲ አማካሪ የሆኑትን ወደዚህ ጋብዛለሁ። በመጨረሻም የመደመርና የውጪ ጉዳዮችን በተመለከተ ሐሳባቸውን የሚያካፍሉን በጠቅላይ ሚኒስትር ጽፈት ቤት የውጪ ጉዳዮችን ተንታኝ የሆኑት አቶ መሐመድ ራፊንን ወደዚህ ጋብዛለሁ። ሰዓታችን ውስንነት ስላለው ሐሳቦቻቸውን በተሰጣቸው በ20 ደቂቃ ውስጥ እንዲያካፍሉን አደርጋለሁ። ከዛ በአጠቃላይ ግን ሐሳቦች፣ አስተያየቶች፣ ጥያቄዎች እንዲሁም ከተሳታፊዎች የሚነሱትን በሁለት ደቂቃ ስለምንቀበላችሁ ያንን ጥያቄዎች እየተዘጋጃችሁ እንድትጠብቁን በአክብሮት ጠይቃለሁ። ቀጥታ ወደ አቶ ዮናስ። የመጀመሪያው ሐሳብ መደመርና የሰው ልጆች ነው። እንግዲህ ይሄ መጽሐፍ በዋነኝነት የሚያነሳው ሐሳብ ከዚህ በፊት በሀገራችን ውስጥ የተከሰቱ በርካታ ነገሮች አሉ፣ የተከተልናቸው በርካታ ሪዮታ ዓለሞች አሉ፣ አስተሳሰቦች አሉ፣ ምልከታዎች አሉ። እነዚህ አስተሳሰቦችና አመለካከቶች ከንጉሱ ሲከተሏቸው የነበሩት፣ ከንጉሱ በኋላ ደርግ ሲከተለው የነበረው፣ ከደርግ በኋላ የነበረው የኢህአዴግ አስተሳሰብና አመለካከት ሲከተላቸው የነበሩ በርካታ አስተሳሰቦችና አመለካከቶች ነበሩ። እነዚህ በርካታ አስተሳሰቦችና አመለካከቶች ሀገራችንን ይለውጣል፣ ያሻግራል፣ ይቀይራል ተብሎ እንደነበረ ይታሰባል። ማለት ፕሪሰፖዝ የሚያደርገው እሱ ነው። በዋነኝነት ግን አሁንም ከነ ችግር በብዙ ስቃይ ውስጥ በብዙ መከራ ውስጥ ነው ያለ ነው። ስለዚህ እልፍ ልንል አልቻልንም። ስለዚህ የቱ ጋ ነው ሳንካ የገጠመን? የቱ ጋ ነው የተበላሸው? ምን ሆነን ነው? ምን ነክቶን ነው? ምናችን ታሞ ነው የሚል ጥያቄ ይጠይቃል ማለት ነው። ይሄን በመጠየቅ ዘንዳ ኦብዘርቬሽን አለው፣ የራስ ተሞክሮ አለበት፣ ጥናቶች አሉበት፣ ንባቦች አሉ፣ ምርምሮች አሉበት በዛ ውስጥ። ስለዚህ ሲጀምር አሃ ከዚህ በፊት የነበሩት የመጀመሪያው የዓለም ጦርነት የምንበለው ሁለተኛው የዓለም ጦርነት ከተካሄደ በኋላ የተለያዩ ሀገራት ሲከተሉ የነበሯቸው አስተሳሰቦችና አመለካከቶቻቸው ሊብራሊዝም ከሆነ ሊብራሊዝም የሚለውን አስተሳሰብ ወይንም ደግሞ ኮሚኒዝም የሚለውን አስተሳሰብ፣ ኮሚኒዝም እንደዚህ ነው የሚያስፈልገን ለጋራ በአንድነት የሚያኖረን የሚያስተባብረን ነው ብለው ተነስተው ከዚህ ማዕቀፈ እሳቤ ውስጥ ተነስተው ነው አስተንትኖታቸውን የሚሰጡት። ስለዚህ ፖለቲካቸውም ኢኮኖሚያቸውም እንደዚሁ ማህበራዊ የሆነው መስተጋብራቸውና አስተሳሰቦቻቸው የሚዋቀሩት ከአይዲዮሎጂያቸው ተነስቶ ነው። እኛም ደግሞ ሳንጠይቅ ሳንመረምር ዝም ብለን ከአውሮፓም ከአሜሪካም በተለይ ደግሞ የምዕራቡና የምስራቁን ዓለም ነው ስንቃኝ የነበረው። ወደ ውስጥ ከመመልከት ይልቅ ወደ ውጭ እየተመለከትን በእኛ ሀገር ኮንቴክስት ውስጥ ምን ሳናገናዝብ ብዙ ነገሮቻችንን እየወሰድናቸው ስቲል ከነ ችግር ውስጥ ነው ያለ ነው። ስለዚህ ከችግራችን መውጣት ያስፈልገናል። ከችግራችን ለመውጣት ደግሞ ከውጭ ያመጣናቸው እስካሁን ድረስ ስላላሻገሩን በሀገር ውስጥ ብንመለከት ምን አለበት? ስለዚህ ለሀገር ውስጥ ችግሮቻችን ሀገራዊ ቁልፎች፣ ሀገራዊ መፍትሄዎች፣ ሀገራዊ ነገሮች ነው የሚያስፈልገን ከሚል ሀሳብ ይነሳል ማለት ነው። እሱ ሲያደርግ ሰው ምንድን ነው ብሎ የሚጠይቀው ሰው ማን ነው? ፍላጎቱ ምንድን ነው ብሎ ያነሳል ማለት ነው። በርካታ ሊቃውንት በርካታ ነገር ብለዋል። የስነ መለኮት ሰዎች በርካታ አስተንትኖት ሰጥተዋል። በርካታ ፈላስፎች በርካታ ነገር ብለዋል። በርካታ የስነ ልቦና ባለሙያዎች አንትሮፖሎጂስቶች በርካታ ነገር ብለዋል። በመጽሐፉ ላይ ሰው ምንድን ነው፣ ሰው ምን ፍላጎት አለው ብሎ ሲጠይቅ ሰዎች ፍላጎት አላቸው ይላል። ይህ ፍላጎታቸው ደግሞ የህልውና ፍላጎት ነው። ፍላጎታቸውን ደግሞ በሁለት ከፍለን ልናየው እንችላለን፣ ቀጥተኛ ፍላጎትና ቀጥተኛ ያልሆነ ፍላጎት። ቀጥተኛ የሆነው ፍላጎታቸውም የህልውና ፍላጎት ነው። በህይወት የመኖር የመጠበቅ፣ ከአደጋ ራሳቸውን መከላከል ይፈልጋሉ። ይሄ የሰው ልጅ ፍላጎት ነው። ይሄ ብቻ አይደለም፣ ተዘዋዋሪ ፍላጎትም አላቸው የሰው ልጅ
ተዘዋዋሪ ፍላጎቶቹ ደግሞ እሱም የህልውና ፍላጎት ነው። ተዘዋዋሪ ፍላጎታቸውን አትሊስ በሶስት ከፍለን እንኳን ብናየው የመጀመሪያው የሰው ልጅ የስጋ ፍላጎት አለ። መብላት ይፈልጋል፣ መጠጣት ይፈልጋል፣ ንጽህናው እንዲጠበቅለት ይፈልጋል፣ መማር ይፈልጋል። ይሄ ሊሟላለት ይገባል። ይሄ ብቻ አይደለም፣ የሰው ልጅ የክብር ፍላጎት አለው። ይሄ ነገር ስለተሟላለት ብቻ ሁሉ ነገር አከተመ፣ ሁሉ ነገር አበቃ፣ ሁሉ ነገር አልጋ ባልጋ ነው፣ ተሳካለት፣ አከተመለት ማለት አይደለም። የስም ፍላጎት አለው፣ የክብር ፍላጎት አለው የሰው ልጅ። ስለዚህ እሱም መሳካት አለበት። አንቱታን ይፈልጋል የሰው ልጅ። ሆዱ ስለሞላ ብቻ ሁሉ ነገር አበቃ ማለት አይደለም። ስለዚህ የስም ፍላጎት አለው ይላል፣ የስጋ ፍላጎት አለው። ይሄ ብቻ አይደለም፣ የሰው ልጅ የነጻነትም ፍላጎት አለው። ምግብ ስለበላ እና ደግሞ የከበሬታውን በር ስለተሰጠው ብቻ ነገር ሁሉ ተሳካለት ማለት እኮ አይደለም። ነጻነት ይፈልጋል። የዓለም ታሪክ እኮ የሚመሰክረው እኮ ሰዎች ለሰይፍ ለስለት ራሳቸውን የሰጡት እኮ ነጻነት ስለፈለጉ ነው። አንዳንዶቹ እንጂ ዳቦ ስለጎደለባቸው አይደለም። አንዳንዶቹ ደግሞ ክብር ስላጡ አይደለም። ስለዚህ የሰው ልጆች ፍላጎቶች እነዚህ መሟላት መቻል አለባቸው የሚል ነገር ያነሳል ማለት ነው። እነዚህ ፍላጎቶቹ እንደ ነባራዊ ሁኔታን ይለያያል፣ እንደ ሰውየውም ማለት ነው። በመደመር አስተሳሰብና አመለካከት ግን እነዚህ ሁሉ ፍላጎቶች ሊሟሉ ይገባል። ቅደም ተከተል ላይኖራቸው ይችላል፣ እንደ አስፈላጊነታቸው ግን እነዚህ ሁሉ ግን የህልውና ፍላጎቶች ናቸው ብሎ ያምናል ማለት ነው። እንደዚህ ከሆነ ዘንዳ ሰውን አይቶ ከሆነ የተነሳው ታዲያ መደመር ምንድን ነው የሚል ጥያቄ መነሳት አለበት። ምንስ ደግሞ አይደለም? ዲኖቴቲቭ እና ኮኔቴቲቭ ሚኒንጉ ማወቅ በጣም ኢምፖርታንት ነው፣ እናንተ እንደምትገነዘቡት ማለት ነው። ስለዚህ መደመር እንደዚህ ነኝ ካለ እንደዛ አይደለም ማለት ነው። ስለዚህ በተጻፈበት አውድ ውስጥ ስንመለከተው እንግዲህ መደመር በርካታ ንባቦችን ያደረገ ሀሳብ ነው በዋነኝነት። ስለዚህ ደመረ ከሚል ግስ የተገኘ ነው። የአዲስ አበባ ዩኒቨርሲቲ የጥናትና ቋንቋ በተለይ ደግሞ እሱን መዝገበ ቃላት ስንመለከት የምናገኘው ትርጓሜ ይኖራል። የአለቃ ኪዳነ ክፍለ ወልዴ እሳቸውም ላይ አለቃ ደስታ ተክለ ወልዴ እሳቸውን መጽሐፍ በምናይበት ሰዓት ላይ መሰብሰብ፣ ማካበት እና ማከማቸት የሚሉ ትርጓሜዎችን እናገኛለን። መሰብሰብ ታዲያ ማለት ምን ማለት ነው? መሰብሰብ ማለት ትላንትና ላይ ያሉንን የትኞቹንም ነገሮች ሊሆን ይችላል በተናጠል ከመፍጨርጨር ወደ አንድ መሰብሰብ አለብን። መሰብሰብ ደግሞ በፍላጎት ላይ የተመረኮዘ ነገር ነው። ስለዚህ መደመር ማለት መጨፍለቅ ማለት አይደለም። መደመር ማለት አህዳዊነት ማለት አይደለም። መደመር ማለት ፌዴራሊዝምን ማጥፋት ማለት አይደለም ብሎ ራሱ ይናገራል ማለት ነው። ስለዚህ መሰብሰብ በተናጠል ከመፍጨርጨር ወደ አንድ መምጣት ነው። ስለዚህ እሱን መደመር ብለን እናስበዋለን። እንደዛም ይታያል። የተበታተኑ ነገሮችን ወደ አንድ ማምጣት፣ ለምሳሌ ችቦ የሚያሰኙ የተበታተኑ ጭራሮች ናቸው። እነዛ ጭራሮች ነፍስ የላቸውም እንጂ ህይወት የላቸውም እንጂ በሌላ አካል እጅ ስር ስለወደቁ ያ ሰው ይለቃቅማቸዋል፣ ከዛም በኋላ ያስራቸዋል፣ ችቦ ይሆናሉ ማለት ነው። ኃይል አለ፣ ብርታት አለ፣ ብርሃን አለ፣ ብዙ ነገር እዛ ውስጥ አለ። ይሄን እንደ ምሳሌ ነው ያነሳሁት። አናሎጂ ሙሉ ለሙሉ እውነት ላይሆን ይችል ይሆናል። የሆነ ሆኖ ግን መሰብሰብ አለ። የተለያየ እውቀት አለን፣ የተለያየ ችሎታ አለን፣ የተለያየ ልምድ አለን፣ የተለያየ ነገር አለን እያንዳንዳችን ማለት። ስለዚህ ሀብቶቻችንን፣ እውቀቶቻችንን፣ ያለንን የትኛውንም ነገር መሰብሰብ መቻል አለብን የሚል ሀሳብ ነው ማለት ነው። እሱ ብቻ አይደለም፣ በሚሰበሰብበት ጊዜ ይከማቻል ማለት ነው። ማከማቸት ማለትስ ምን ማለት ነው ከተባለ ነገሮችን ሁሌም እንደ አዲስ ከመጀመር፣ ብዙ ጊዜ እኛ ሀገር ታሪክ የተጸናወተው ሁሌ አፍርሶ መጀመር፣ ከዜሮ መጀመር የሚሉ አስተሳሰቦች እና አመለካከቶች ስላሉ በመደመር እሳቤ እና አስተንትኖት ግን ነገሮችን ሁሌ እንደ አዲስ ከመጀመር ከነበረው መነሳት መቻል አለብን። ወረቶች አሉን። የኢኮኖሚ ሊሆን ይችላል፣ የግጭት አፈታት ሊሆን ይችላል፣ የፖለቲክስ ሊሆን ይችላል። ዲሞክራሲን ስናስብ ዝም ብለን አናስብም። በርካታ በሀገራችን ውስጥ የምናያቸው እንደ ትምህርት ልንመለከታቸው የምንችላቸው የዲሞክራሲ ጽንሰ ሀሳብ ሊጸነስባቸው ብቻ ሳይሆን በርካታ አስተንትኖት ሊሰጣቸው ሞደርናይዝ ሊደረጉ የሚችሉ በርካታ አስተሳሰቦች እና አመለካከቶች አሉ፣ ወረቶች አሉ ማለት ነው በሌላ ቋንቋ። ስለዚህ እነሱን ማከማቸት የሚል አስተሳሰብ አለው መደመር ስንል ማለት ነው። ያ በሚሆንበት ሰዓት ላይ ትላንትናዎቻችንን ይመለከታል። ትላንትናዎቻችንን ዞር ብለን ስንመለከት ሁልጊዜም የሰው ልጅ ትላንትን በትውስታ ዛሬም በመጋፈጥ ነገም በመጠባበቅ ነው የሚኖረው እና ትላንትናዎቻችን ክፉ ብቻ አልነበሩም። ትላንትናዎቻችን መጥፎ ብቻ አልነበሩም። ትላንትናዎቻችን የማይረቡ ብቻ አልነበሩም። ትላንትናዎቻችን በጎ በጎ ነገር ነበረባቸው። ዜርፎር እነዛም በጎ በጎ ነገሮቻችን የትላንትና ድሎቻችንን እነሱን ማስፋት አለብን። እነሱንም ደግሞ መጠበቅና ማስጠበቅ መቻል አለብን። በጎ በጎ ብቻ አልነበረም፣ ትላንት ስህተትም አለ። ስለዚህ ትላንት ስህተት ካለ ስህተቶቻችንን ማረም መቻል አለብን የሚል ሀሳብ ማለት ነው። ማረም ብቻ አይደለም፣ ትላንትናዎቻችን ላይ ያሉትን ድሎቻችን ማስጠበቅና ማስፋት ብቻ ሳይሆን ለመጻዩ ትውልድ ደግሞ መስራት አለብን፣ መታሰብ አለበት። መጻዩ ትውልድ የበለጸገች ኢትዮጵያን መውረስ አለበት። የበለጸገች ኢትዮጵያ መውረስ አለበት ሲባል ሁለንተናዊ ወይም ሆሊስቲክ የሆነ ፕሮስፔሪቲ ማለት ነው።
በኢኮኖሚው የበለጸገች ኢትዮጵያ፣ በፖለቲካው የበለጸገች ኢትዮጵያ፣ በኢኮኖሚ በማህበራዊ በየትኛውም ነገሮቻችን ላይ የተሳካ የሰመረ ሀገር መፍጠር አለብን የሚል ትልቅ ትርጓሜ ይዟል ማለት ነው መደመር የሚለው። ስለዚህ ከሰበሰብን እና ከማችን ወደ ማካበት እንመጣለን ማለት ነው። ወደ ማካበት ከመጣን ምንፈልገው ብልጽግና ከሆነ ወለላችን ዝቅተኛ ከሆነ ብልጽግና ላይ ስለሆነ መدرس ምንፈልገው ብዙ ጊዜ ሊፈጅ ይችላል እንጂ መدرسአችን ላይ ቀር ሊችል ይሆናል። ወለላችን ግን ከፍ አለ ካለ ወደ ብልጽግና የምናደርገው ጉዞ በጣም አጭርና ቅርብ ይሆንልናል። ምንፈልገው ብልጽግና ላይ ለመدرس ግን ያሉን ነገሮች መሰብሰብ አለብን፣ ማከማቸት አለብን፣ ማካበት አለብን የሚል ትልቅ ሐሳብ አለው ማለት ነው። እንግዲህ የመደመር ታዲያ ዋንኛው ዓላማ ለኢትዮጵያ ምንድነው የሚል ጥያቄ መጠየቅ በጣም ኢምፖርታንት ነው ብዬ ነው ማስበው። በመጻፍ ውስጥ ለኢትዮጵያ የመደመር ዓላማ 3 ናቸው። የመጀመሪያው መልካም የፖለቲካና ኢኮኖሚ ድሎችን ጠብቆ ማስፋት፣ ይሄ አንደኛው ዓላማ። ሁለተኛው ዓላማ የተሰሩ ስህተቶችን ማረም ነው። የተሰሩ ስህተቶችን ያርማል፣ ስህተቶች የሉም ብሎ አያስብም ማለት ነው። የተሰሩ ስህተቶች አሉ፣ እነሱ ስህተቶች በስህተት አይደለም የሚታረሙት፣ ስህተቶቹ ግን መታረም አለባቸው፣ ዝም ብሎ መታለፍ የለባቸውም የሚል ብርቱ ዓላማ አለው። ሌላኛው የመጻዊት ትውልድ ጥቅም ፍላጎት ማሳካት አንደኛው ዓላማው ነው ማለት ነው። ቀደምም ስዘረዝር እንዳነሳው ተስፋ አደርጋለሁ። እንዲህ እንደዚህ ከሆነ ዘንዳ የመደመር ብያኔውን ከየት ነው ያገኘው? ፕሪሰፖዝ ያደረገው ምንድነው? ሰውን ብቻ ነው ወይ ከተባለ ፕሪሰፖዝ ያደረገው ወይንም ቅድመ ልባዩ ሰው ብቻ የሰው ተፈጥሮ ብቻ የመጣንበት ታሪክ ብቻ ሳይሆን ነገሮችን ከተመለከተ በኋላ የብቸኝነት ጉድለት አለ። የብቸኝነት ጉድለት አለ። የሰው ልጅ ሁሉ የሚያደርገው ጉዞ ወደ ምሉእነት ነው። ሰልፍ ሰፊሽንት ኤንድ ሰልፍ ኤግዚስተንት የሆነ ቢንግ የለም። ስለዚህ ኢንተርዲፔንደንት ነን እያንዳንዳችን። እኛ ብቻ ሳይሆን ፍጥረት በራሱ ይናገራል። አይኖቻችንን ገልጠን መመልከት ከቻል ራሱ ቃል አውጥቶ ይናገራል፣ ያወራል። ስለዚህ የብቸኝነት ጉድለት አለ። የሰው ልጅ ወደ ምሉእነት የሚያደርግበት ጉዞ አለ። ወደ ምሉእነት ወደሚያደርግበት ጉዞስ ደግሞ ዝም ብሎ አይደለም የሚመጣው። የሰው ልጅ ይወለዳል፣ ያድጋል፣ ይሞታል ብቻ ሳይሆን በዛ ፕሮሰስ ውስጥ አብዛኞቻችሁ የምትረዷቸው ነገሮች አሉ። አንድ ቤተሰብ ልጅ ቢኖረው ልጁ ዩኒቨርሲቲ ከጨረሰ በኋላ ላሳጥረው ብዬ ነው እንዲያገባ ይመከራል። ስራ ከያዘ በኋላ ካገባ በኋላ መውለድ አለብ ይባላል። ወንድ ከሆነ ሴት ድገም ይባላል። እንደሱ ይያለ ይቀጥላል። ያ ብቻ ሳይሆን አንድ ሱቅ ያለው ሁለት ሱቅ ሶስት እንደዚህ ይያለ ማለት አንድ ዲግሪ ያለው ሁለት ዲግሪ ሶስት ዲግሪ እንደዚህ በርካታ ነገሮች አሉን ማለት ነው። ወደ ምሉእነት ያመጣል ብለን የምናስባቸው ነገሮች ናቸው በአጠቃላይ። ሶ ወደ በዛ ጆርኒውስ ምንድነው የሚያስፈልገው ሲል መተባበር የሚባል ነገር አለ፣ መፎካከር የሚባል ነገር አለ። ትብብር ከልክ ሲያንስ ጥሩ አይደለም፣ ከልክም ከፍ ሲል ጥሩ አይደለም። መተባበርም ከልክ ሲያልፍ ጥሩ አይደለም፣ ከልክ ከፍ ሲልም ጥሩ አይደለም። ስለዚህ ፉክክርና ትብብር ሚዛን መጠበቅ መቻል አለባቸው። ዘርፎር ብያኔው መሰረት ያደረገው የብቸኝነት ጉድለት አለ ብሎ ነው። ስለዚህ አርጊው ማድረግ የሚቻለው የብቸኝነት ጉድለት የሚባል ነገር የለም የሚል ሌላ ካለ ለሱ ደግሞ ሌላ አስተንትኖት ሊሰጠው ይችላል። ብቸኝነት መቼስ ሞልቶ ያውቃል? ብቸኝነት ሲሞላ ያው ሙሉ ራሱ እኮ ጎዶሎ ይሆናል፣ ዓለም እኮ ሞልታ አጣቀም የሚል አስተሳሰብ ሊመጣ ይችላል። ግን በእንደዛ ሂደት ውስጥ ራሱ ወደ ምሉእነት የሚደረግ ጉዞ እንደሆነ አመላካች ወይንም ጥቁምታ አለው ማለት ነው። ሌላኛው መነሻ ያደረገው ኩነቶች የተነጣጠሉ አይደሉም ብሎ ነው የሚያስበው። ኩነቶች የተነጣጠሉ አይደለም፣ የተንሰላሰሉ ናቸው፣ የተጋመዱ ናቸው የሚል ሐሳብ አለው። ስለዚህ መደመር በመናበብ የሚፈጠር ህብር ነው። ስለዚህ የሀገራችንን ነገር ስንመለከተው ኢኮኖሚው ብቻ አይደለም ችግሩ፣ የሀገራችንን ነገር ስንመለከት ፖለቲካው ብቻ አይደለም ችግሩ፣ የሀገራችንን ነገር ስንመለከት የትምህርት ጉዳይ ብቻ አይደለም ችግሩ። ችግሩ በርካታ ነው። ዘርፎር መፍትሄዎቹም በርካታ መሆን መቻል አለበት። ሁሉም ሲፈወሱ ነው ሁሉም እንደ ሀገር የምንፈወሰው የሚል አስተሳሰብ እና አመለካከቱ የብያኔው መነሻ ነው ማለት ነው። ያ እንደዚህ ከሆነ ዘንዳ መደመር አስፈላጊ የሆነበት ነገር ምንድን ነው ብቻ ሳይሆን ለመደመር አስፈላጊ የሆኑ ነገሮች ታዲያ ምንድን ናቸው የሚል ጥያቄ መጠየቅ አለበት ማለት ነው። አንድ ሰው ለመደመር ከፈለገ ምንድን ነው ማድረግ ያለበት የሚል ሀሳብ ወይም ጥያቄ ካለ በመደመር አስተሳሰብ ውስጥ የመደመር ኤቢሲስ የሚባሉ አሉ። አክቲቬሽን፣ ባላንስ ኤንድ ኮመን ጎል። ያው አክቲቬሽን ማለት ተነሳሽነትን ማሳየት ነው። አንድ ሰው ለመደመር ስለፈለገ መደመር ይችላል፣ በራሱ ተነሳሽነት ማለት ነው። ግን ይሄ የተነሳበት ጽንሰ ሀሳብ ዋናው ጉዳይ ምንድን ነው? በኦብዘርቬሽን እና ሊትሬቸሮችም እንደሚያመለክቱት በእኛ ሀገር ውስጥ ስለ ሀገራችን በዋነኝነት ሶስት አይነት ምልከታዎች አሉ። ተነሳሽነትን በተመለከተ አንዳንዱ አልፎ አያጅ አያገባኝም፣ አይመለከተኝም በሀገር ጉዳይ ላይ ምናምን ብሎ አልፎ ይሄዳል ማለት ነው። ሌላኛው ደግሞ በቤት ውስጥ እንግዳነት ይሰማዋል ማለት ነው። እነንተና እነንተና አይ ቤት ይችን ባይሰሯ ጥሩ ነበር፣ ይችን ባያደርጓ ጥሩ ነበር፣ ይህም ባይናገሩ ጥሩ ነበር፣
ይሄን ቢናገሩ ደግሞ አሪፍ ነበር የሚል የንግድነት ስፒሪት አለ ማለት ነው በተነሳሽነት እሱ ግን የሚያወራው በአንደኝነት መሆን አለበት እና ቢሆን ጥሩ ነው በመደመር ሐሳቤ ውስጥ በራስ ተነሳሽነት በራስ ፍላጎት ስለ ኢትዮጵያ በየትኛውም ነገር ያገባኛ ይመለከተኛል ሀገሬ ናት ብሎ በባለቤትነት ስሜት እንዲንቀሳቀስ ነው የሚያስፈልገው ሀገራችን የሁላችንም ስለሆነች ማለት ነው ሁለተኛው ሚዛን መጠበቅ ሲባል በፉክክርና በትብብር መካከል ሚዛን መጠበቅ አለበት ፉክክር ከበዛ ያንኛው ይደፋል ትብብሩ ደግሞ ከበዛ ፉክክር የሚባለው ነገር ፉክክር ከልክ ሲያልፍ በቀጣ እርካታን ብቻ ያመጣል ብቻ ሳይሆን በርካታ ነገሮችንም ሊያመጣ ይችላል ማለት ነው ፉክክርና ትብብር ከሌለ የብቸኝነት ጉድለት ስላለ ወለቱ መካከል ደግሞ ሚዛን ካልተጠበቀ መበስበስን ያመጣል ማለት ነው ሌላኛው መሰረታዊው ነገር የጋራ ግብ ነው የጋራ ግብ በመንልበት ሰዓት ላይ በሚያግባቡ ነገሮች ላይ የጋራ ግብ ያስፈልገናል ዘርፎር ጥያቄው ታዲያ በመደመር የጋራ ግቦች ምንላቸው ምንድናቸው ተብሎ ከተጠየቀ በመደመር 3 የጋራ ግቦች አሉ ቢያንስ ማለት ነው የመጀመሪያው ህብረ ብሔራዊ አንድነት ህብረ ብሔራዊ አንድነት ያስፈልገናል ኢትዮጵያ የብሔር ብሔረሰቦች ሀገር ነው ስለዚህ ህብረ ብሔራዊ አንድነት በጣም ስለሚያስፈልገን እሱ ግባችን እሱን ማሳካት አለብን የሚል ሐሳብ ሌላኛው የዜጎች ክብር ነው ዜጎች በየትኛውም ዓለም ውስጥ ለትምህርት ይሁን ለሥራ ይሁን ለህክምና ይሁን ለጉብኝት ይሁን በየትኛውም ዓለም ውስጥ ሲንቀሳቀሱ መከበር መቻል አለባቸው ከነ ክብራቸው ሊንቀሳቀሱ ይገባል therefore ለዜጎች ክብር እንሰራለን ስለዚህ የዜግነት ክብር ወይም የዜጎች ክብር እና ህብረ ብሔራዊ አንድነት ግባችን ማሳካት የምንፈልገው እሱ ብቻ አይደለም እሱ ብቻ ሳይሆን ብልጽግና holistic የሆነ prosperityን ማምጣት ማረጋገጥ እንፈልጋለን ብሎ ያስባል ማለት ነው ማሳካት የሚፈልገው እነዚህ ግቦች ናቸው at least 3ቱ ማለት ነው አሃ በጣም ጥሩ ነው በጣም አስደናቂ ነው ግቦቹ በጣም ደስ ይላሉ ቆንጆዎች ናቸው ግን ደግሞ ግቦቹ እንዳይሰናከሉ ብቻ ሳይሆን ግቦቹ እንዳይሳኩ መሰናክልም የሚሆን ነገር የለም ነው መደናቀፍም የሚሆን ነገር የለም ወይ እንዴት ነው የሚሆነው ሲል አው አሉ ብሎ ያስባል ማለት ነው ስለዚህ አንድ ጥሩ ፕላን የሚባለው እናንተ እንደምትገነዘቡት ምን ሊያጋጥም ይችላል የሚለውን ሾርት አናሊሲስ መስራት ይችላል therefore በመደመር ውስጥም የመደመር ሳንካዎች አሉ ማለት ግቦቹ ላይ እንዳይደረሱ ምንም ቆንጆ ቢሆኑ እነዚህ ግቦች ምንም ማስፈልጊ ቢሆኑ እነዚህ ግቦች ላይ ግን መدرسም ይቻለው እነዚህ ፕሪኮንዲሽኖች ሲሟሉለት ነው የሚል ሐሳብ አለው በእኛ ሀገር ውስጥ ያስተሳሰብ ስክረቶች አሉ ያስተሳሰብ ስክረት ብቻ ሳይሆን የግብር ስክረቶችም አሉ እነዚህ ነገሮች በደንብ መታረም መቻል አለባቸው እነዚህ ካልታረሙ ምን ፈልገው ላይ መدرس አንችልም እነዚህ ነገሮች ምንድናቸው የሚል ጥያቄ እንደምትጠይቁ ተስፋ አደርጋለሁ ማለት ነው የመጀመሪያው ያስተሳሰብ እንግዲህ ያስተሳሰብ ሁሉ ነገር ሰው የሚያስበው እንደሚሆነው ብዬ ነው ማስበው እኔ ማለት ነው ሐሳብ ደግሞ ኮንሲኩዌንስ አለው ኮንሲኩዌንሱ በጎም ላይሆን ይችላል ስለዚህ የትኛውም ድርጊት አላማ ኖሮት የሚወለደው ከሐሳብ ሲጸነስ ነው የሚል ብርቱ እምነት አለ ስለዚህ አስተሳሰባችን ከተዛነፈ ለምሳሌ ያስተሳሰብ ሳንካ የሚባለው አንደኛ ዋልታረገጥነት ነው ፖላራይዜሽን ምንለው እዚኛው ጫፍ ብቻ የሚል አስተሳሰብ ካለን መጥፎ ነው ምክንያቱም እነዚህ የምንፈልገው ብልጽግና ላይ ሊያደርሱን አይችሉም እነዚህ የምንፈልገው ህብረ ብሔራዊ አንድነታችን ላይ ሊያመጡን አይችሉም አንደኛው በዚህ ብቻ ነው የሚሄደው እኔ ያልኩት ብቻ ነው እውነት ይሄ ብቻ ነው ትክክል ብሎ ከሄደ ሌላኛው በዛ ጽንፍ ከወጣ መጥፎ ነው ስለዚህ ዋልታረገጥነት ኢምፖርታንት ወደ መካከለ መምጣት መቻል አለብን የሚል ሐሳብ ይዞ ይነሳል ማለት ሌላኛው አቅላይነት ነገሮችን ማቅለል ዝም ብሎ ጥሩ ነገሮች ወይ በጎ ነገሮች ዝም ብሎ ሪዲኩል የማረጋሳ አይጠቅምም ማንንም ይስራው ማንንም እንትን ያድርገው ነገሩ ጥሩ ከሆነ ነገሩ በራሱ ብቻ ነው መፈተሽ ያለበት ምን ተባለ እንጂ ማን አለው ብቻ ራሱ መሆን የለበትም therefore አቅላይነት አይጠቅመንም ወደፊት ስለዚህ አቅላይነት የመደመር ሳንካ ነው በሌላ ቋንቋ አቅላይነት ካለ ዋልታረገጥነት ካለ ምንፈልገው ደረጃ ላይ ልንደርስ አንችልም ነው ሌላኛው ጊዜ ታካኪ ነው ትላንትና ዛሬና ነገ አንዳንድ አስተሳሰቦችና መለካከቶቻችን ትላንትና ላይ ብቻ ድዌል ያደርጋሉ ማለት ነው ትላንትና ቀረ ትላንትና እንደዚህ ሆነ ትላንትና እንደዚህ ተደረገ ትላንትና እንደዚህ የትላንትናው በጣም አሪፍ ነው በበጎም ሊሆን ይችላል ልክም ግን ዛሬ ደግሞ የሚባላል የብዙዎቻችን ዛሬ ሳይሆን ትላንትና ነው የሚሆነው ትላንትና ላይ ስለምንኖር ማለት ነው ስለዚህ ትላንትናን ስንመለከት ያልተሰሩ ስራዎች ይኖራሉ ውዝፍ ስራዎች እነሱን መስራት ይኖርብናል ትላንትና ላይ መጥፎ ነገሮች ይኖራሉ ትላንትና ላይ መጥፎ ነገሮችን ዛሬ ግን ማረም መቻል አለብን ዛሬያችንን በደንብ በአግባቡ ፕሮፐርሊ መጠቀም መቻል አለብን ነገን ስናስብ
ነገ ደስታ ብቻ ነገ ተስፋ ብቻ ሳይሆን ነገ ስጋት አለ። ስለዚህ ስጋቶቻችንን እየቀነስን ተስፋዎቻችንን መጨመር አለብን የሚል ሐሳብ ያነሳል። እንደዛ ካልሆነ ምን ፈልግበት ደረጃ ላይ ልንደርስ አንችልም። ትላንትና ላይ ብቻ ድዌል ካደረግን ነገ የሚባለው ነገር ላይ ምን ፈልገው ምኞት ነው የሚሆነው ልንደርስበት አንችልም። ሌላኛው ሙያን መናቅ ነው። በአገራችን በርካታ ሙያዎች አሉ፣ ሙያተኞች አሉ። በሌላው ዓለም ቢሆን ሊከበሩ አንቱታን ሊያገኙ እንደ ኢንቨስተር እንደ ትልቅ እንትን ሊታዩ የሚችሉ እንደ ስራ ፈጣሪ ሊታዩ የሚችሉ ትልልቅ ሙያዎችም ባለሙያዎችም አሉ። እኛ ሀገር ግን እንነቃለን። አርሶ አደሩን የምንናገረው ሌላ ነው። መድኃኒት በባህላዊ መንገድ የሚቀምመውን ሰው የምንናገረው ነገር ሌላ ነው። የእጅ ጥበብ ባለሙያዎችን የምንናገራቸው ነገሮች ሌላ ናቸው። ስለዚህ ሙያን መናቅ የለብንም። ሙያን ከናቅን የምንፈልገው ግብ ላይ ልንደርስ አንችልም ብሎ ያስባል። ሌላኛው እምቢተኝነት ነው። አንዳንዴ ኖይዝ አስ ጉድ አስ የስ ይላሉ፣ ልክ ነው ብዬ ነው የማስበው። ግን እስከ ምን ድረስ እና ለምን የሚለውን ነገር መጠየቅ ተገቢ ሆኖ ሳለ ሁሉንም ለውጥ ሀሳብ ላለመቀበል ግን ዝግጁ መሆን ግን ጤነኝነት አይመስለኝም። መከራከር ይቻላል። ለምን ሆነ፣ እንዴት ሆነ፣ ቢሆን ምን ይጠቅማል፣ ምን ይጎዳል ብሎ አናሊሲስ መስራት፣ በዛ ላይ መከራከር፣ ዲያሎግ ማድረግ በጣም ኢምፖርታንት ነው። ግን ዝም ብሎ በተአቢዮ እምቢተኝነት ግን ጥሩ አይደለም። እንደዛ ካለ ሁሉንም ነገር ኖ ማድረግ፣ ሁሉንም ሪዲኩል ማድረግ ከልጅ ጋር ሳይሆን ልጁን ከጣቢው ጋር መድፋት ማለት ነው። አንዳንድ ነገሮቹን መንቀስ እየተቻለ ግን ዝም ብሎ እምቢተኝነት ጥሩ አይደለም። እምቢተኝነት ካለ የምንፈልገው ደረጃ ላይ ልንደርስ አንችልም። እነዚህ መደመር የአስተሳሰብ ሳንካዎች ናቸው ይላል። ሌላ አድርባይነት ነው። ዛሬም ብቻ እኖር ባይ፣ ዛሬም ብቻ እበላ ብሎ፣ ዛሬም ብቻ አደርግ ብሎ እንደዚህ አይነት ማዕቀፍ ሀሳቤ ካለው እሱም አይጠቅምም ይላል። ሌላኛው ህሊና ቢስነት ነው። የግብር የምንለው ህሊና ቢስነትና ልግመኝነት ነው። ህሊና ቢስነትና ልግመኝነት የመደመር ቀይ መስመሮች ናቸው። አንድ ፕሮጀክት ተሰሰቶት አንድ የመንግስት ባለስልጣን ፕሮጀክቱን ከነምናምኑ የሚበላው ከሆነ እና ከድራሽ አባቱን የሚያጠፋው ከሆነ ይሄ ህሊና ቢስነት ህሊና ቢስነት ህሊና ቢስነት ካለ ብዙ ብትሾሙት እንትናን አንስታችሁ እንትናን ብታመጡ እንትናን ከዚህ ቦታ እንትናን ሌላ ቦታ ብትቀይሩት ምንም ሊሆን አይችልም። ስለዚህ ህሊና ቢስነት የመደመር ቀይ መስመር ነው። እሺ፣ ሰዓት ተብያለሁ። አመሰግናለሁ። ቀጣይ ደግሞ ይህ መደመር የፖለቲካው ገጽ ምን ይመስላል የሚለውን አቶ ፍስሐ። በመደመር እይታ የሀገራችን የፖለቲካ ችግሮች ምንድን ናቸው? በመደመር ደግሞ እነዚህ ችግሮች ለመፍታት የሚያስቀምጣቸው መፍትሄዎች ምንድን ናቸው የሚለውን ለውይይት መነሻ የሚሆን ሀሳብ ነው የማቀርበው። ይህን ለማድረግ ቀላሉ መንገድ የታየኝ ከአብዮታዊ ዲሞክራሲ ጋር የእሱን ምህጸጾች፣ ለምን አብዮታዊ ዲሞክራሲ ሀገራችንን ሊያሻግር አይችልም ተብሎ በመጽሐፉ ላይ የተገለጹትን እያጣቀስኩኝ ለማቅረብ ነው የምፈልገው። በመጽሐፉ ላይ ወደ 8 የሚሆኑ የአብዮታዊ ዲሞክራሲ ህጸጾች ተብለው የተቀመጡ አሉ። እንደምታውቁት አብዮታዊ ዲሞክራሲ በተለይ በራሽያ ከፊውዳሊዝም ወደ ሶሻሊዝም ለመሸጋገር በፍጥነት የካፒታሊስታዊ ኢኮኖሚ ያልገነቡ ሀገሮች ሶሻሊዝምን እንዴት መገንባት አለባቸው በሚል በአብዮት ቀጥታ ከፊውዳሊዝም ወደ ሶሻሊዝም ለመድረስ ታስቦ የሽግግር ፕሮግራም የሽግግር አስተሳሰብ ሆኖ የመጣ አስተሳሰብ ነው። ስለዚህ በእኛ ሀገርም ኢህአዴግ በተለይ ህወሓት በትጥቅ ትግል ወቅት የሶሻሊስት አስተሳሰብ የሚያራምድ ስለነበረ በዋናነት የተረቀቀው በዛ ወቅት ነው። አላማውም ኢትዮጵያ በዛ ወቅት የፊውዳል ስርዓት ስለነበረ ከፊውዳሊዝም ወደ ሶሻሊዝም የመሸጋገሪያ አስተሳሰብ ሆኖ ነው የመጣው። ነገር ግን በ83 የሶቪየት ካምፕ መፍረስን ተከትሎ ይሄኛው የሶሻሊዝም አስተሳሰብ ብዙ ርቀት ማስኬድ መሆኑ ሲታወቅ አስተሳሰቡ መዳረሻውን ቀይሮ ሶሻሊዝምን ከመገንባት ይልቅ ካፒታሊዝምን መገንባት አላማው አድርጎ ማስተካከያ ተደረገ ማለት ነው። ስለዚህ አስተሳሰቡ፣ መርሆቹ፣ እሳቤዎቹ ሳይቀየሩ እንገነባለን የተባለው ስርዓት ግን ካፒታሊስታዊ ስርዓት ሆኖ ተቀይሯል። ከዚህ መሰረታዊ ችግር በመነጨ ተቃርኖዎች በስፋት ያሉበት አስተሳሰብ ነው አብዮታዊ ዲሞክራሲ። እነሱን ጠቀስ ጠቀስ አድርጌ አልፍና በኋላ ላይ አንዳንዶቹን አነሳቸዋለሁ። አንደኛ፣ ህብረተሰብን በጎራ ይከፍላል አብዮታዊ ዲሞክራሲ። ከመደብ ትንታኔ ከሶሻሊስት የመደብ ቅራኔ ትንታኔ የሚነሳ በመሆኑ ህብረተሰብን በጎራ ይከፍላል። አንዱን ትምክህተኛ ይላል፣ አንዱን ጠባብ ይላል፣ ምሁሩን አዳሪ ምሁር ይላል፣ ተራማጅ ምሁር ይላል፣
ባለሀብቱን ክራይ ሰብሳቢ ሙር ይላል ለማታይ ባለሀብት ይላል ሶ ይሄ በመደብ በጨቋኝና ተጨቋኝ በጠላትና ወዳጅ የመክፈል አሳሰቡ በሀገራችን ተጨባጭ ሁኔታ ብዙም የሚያስኬድ አይደለም የሚል ነው ሁለተኛ ለኢኮኖሚ ቅቡልነት ብቻ ትኩረት ይሰጣል አብዮታዊ ዲሞክራሲ ለዲሞክራሲ ለነጻነት ብዙ ትኩረት አይሰጥ ይሄም የሆነው አስተሳሰቡ በታታይ መዋቅር ላይ እንደምታውቁት የሶሻሊስት አስተሳሰብ በፋክተርስ ኦፍ ፕሮዳክሽን በምርት ኃይሎች ግንኙነትን በመቆጣጠር ላይ ያተኮረ ስለሆነ ለላዕላይ መዋቅሩ ብዙ ትኩረት አይሰጥም አብዮታዊ ዲሞክራሲም ለኢኮኖሚ ቅቡልነት እንጂ ለዲሞክራሲ ብዙ ትኩረት አይሰጥም ሁለተኛ ቀደም እንዳልኩት አብዮታዊ ዲሞክራሲ የሽግግር ፕሮግራም ግን በእኛ ሀገር ራሱ ቋም ያድርጉ እንደ ሪዮት ዓለም ለረጅም ጊዜ የቆየ ነው ሌላው አብዮታዊ ዲሞክራሲ ህገ መንግስታዊ መድበለ ፓርቲን በአውራ ፓርቲ በቫንጋርድ ፓርቲ የመተካት አስተሳሰብ ያለው በባህሪው በተፈጥሮ ጸረ ዲሞክራሲ የሆነ አስተሳሰብ ነው መድበለ ፓርቲ በህገ መንግስቱ የተቀመጠው የመድበለ ፓርቲ ስርዓት ሊያስቀጥል ተግባራዊ ሊያደርግ አልቻለም በአስተሳሰቡ ምክንያት አይችልም ማለት ነው ሌላው ለሴክተሮች ሚዛናዊ ትኩረት አይሰጥም ይሄ በኢኮኖሚስት ይብራራል ሌላው በጣም መነሳት ያለበት አብዮታዊ ዲሞክራሲ የማህበራዊ መሰረት አካታችነት አሁንም ከመደብ ትንታኔ ከመደብ ቅራኔ አሳሰብ ስለሚነሳ ለአርሶ አደሩ ነው ወግነው ብሎ ነው የሚነሳው ማህበራዊ መሰረት አርሶ አደሩ ነው የሚለው እሱ ችግር የለውም መሆኑ ነገር ግን ሌላውን ያገላል ለምሳሌ አርብቶ አደሩ የአብዮታዊ ዲሞክራሲ ኃይል ሊሆን አይችልም መሰረት ሊሆን አይችልም ይላል ይሄ ብዙ ህዝብን ሚያገልና አግላይም ሆኖ ይቆየ ነው ይሄም ችግር አለው ሌላው አብዮታዊ ዲሞክራሲ በፓርቲና የመንግስት መደባለቅ ይፈቅዳል በአስተሳሰብ በንድፈ ሐሳብ ደረጃ እና እኛ ሀገር ያየነው ብዙ ችግር ያፈጻጸም ሳይሆን በባህሪው ካሳሰቡ የሚመነጭ ነው ይሄ ደግሞ ትልቅ ችግር ሆኗል እስካሁንም ማለት ነው ሌላው አብዮታዊ ዲሞክራሲ ላይ የብሔር ማንነትንና ሀገራዊ ማንነትን አጣጥሞ ለሀገር ግንባታ በዚህ በእነዚህ ምሰሶዎች ላይ እንዲሄድ ያሳሰብ ችግር አለበት ከዛ በመነጨ ደግሞ ያፈጻጸም ችግር አለበት ማለት ነው ይሄንን ብዙ ሰፊ ነገር ነው ከመደመር ሐሳብ ጋርም ያነሳው አንዳንዶቹ ላነሳቸው ይችላል መደመር ለዚህ ምን መተካም ተዋል ሚለውም ማለት በመጽሐፉ ላይ ወደ 6 ምዕራፎች አሉ ብያለሁ የኢትዮጵያን የፖለቲካ ችግር ሚተነትንበት ማዕቀፉ የጭቆና ንድፈ ሐሳብ መደመር ስለዚህ ጭቆና የሀገረ መንግስታችን ስብራት መንስኤ ነው ብሎ ነው የሚያስቀምጠው ይሄ ምን ማለት ነው ቀደም ዮናስ ሲያነሳ የሰው ልጅ የህሉናውን የማስጠበቅ ፍላጎት አለው በተዘዋዋሪ የህሉና ማስጠበቅ ፍላጎት ውስጥ ደግሞ የስጋ ወይም የልማት ፍላጎቶች ምን ላቸው የእኩልነት የስም ፍላጎት ያላቸውና የነጻነት ፍላጎቶች አሉት ይሄ እንዳይሟላ የሚያደርገው ጭቆና ነው ብሎ ለጭቆና በጣም broad definition ይሰጣል ሁለት አይነት ጭቆናዎች አሉ በመጽሐፉ ላይ የተጠቀሱት አንደኛው ሰው ወለድ ወይም ቀጥተኛ የሚባሉ በዋናነት ግለሰብን ታርጌት የሚያደርጉ እና በአብዛኛው የአምባገነናዊ የመንግስታዊ አስተዳደሮች የሰው ልጅን የነጻነት የእኩልነት መብቶች ሲያፍኑ ፍላጎቱ እንዳይሟላ ሲያደርግ ያሉ ትኩረቱ በዋናነት ግለሰቦች ላይ የሆነ አለ ሁለተኛው ደግሞ የመዋቅራዊ ጭቆናዎች አሉ ይላል የመዋቅራዊ ጭቆናዎች በዋናነት ትኩረታቸው ቡድን ላይ ነው በማንነት ላይ ያተኮሩ ናቸው ጨቋኝና ተጨቋኝ በቀላሉ ማይለይበት ነው ለምሳሌ ቀደም ቀጥተኛ ያልኩት ጭቆና አንድ አምባገነን መሪ ካለ እሱ ከተወገደ ጨቋኝ አለ እሱ ከተወገደ ጭቆና አይኖርም ማለት መዋቅራዊ ጭቆና ግን በጣም በላዕላይ ቀደም በላዕላይ መዋቅሩ ላይ ያለው በፖለቲካ ስርዓቱ በኢኮኖሚ ስርዓቱና በባህል ላይ ጭምር ያለ ስለሆነ ጨቋኝና ተጨቋኝ በቀላሉ ማይለይበት ውስብስብ የጭቆና አይነት ነው በዋነኛነት የሚያተኩረው ቡድኖች ላይ ነው ቡድኖች ሲባል ለምሳሌ ገጠርና ከተማ ጠረፍና ማህል አካል ጉዳትን መደብን ጾታን እድሜን ሃይማኖትን ብሔርን መሰረት አድርጎ ማንነት ላይ መሰረት ያደረገ ነው ይህንን ከአብዮታዊ ዲሞክራሲ ከማህበረሰብ መሰረት አካታችነት ጋር እናየው ካል ለምሳሌ አብዮታዊ ዲሞክራሲ
ማህበራዊ መሰረቴ አርሶ አደሩ ነው ብሎ አርብቶ አደሩ ሌላውን እንተውና አርብቶ አደሩን ማህበራዊ መሰረቴ አይደለም ለምን ሲባል አርብቶ አደሮች የፖለቲካ ስርዓታቸው በጎሳ ላይ በማንነት ላይ ያተኮረ ስለሆነ ለመደበኛ ፖለቲካ ብቁ አይደሉም ብሎ በጣም አሳማኝ ያልሆነ አንደኛው ዘረኛ የሆነ አስተሳሰብ ያራምዳል። በዚህ ምክንያት በዚህ አስተሳሰብ ምክንያት የአርብቶ አደር አካባቢዎች ህዝቦች በኢትዮጵያ ፖለቲካ ውስጥ እኩል የመወሰን ስልጣን እኩል በፖለቲካ ውስጥ ውክልና ለምሳሌ የአርብቶ አደር አካባቢዎች እስካሁን በነበረው ስርዓት ጠቅላይ ሚኒስትር መሆን አይችሉም በኢህአዲግ አስተሳሰብ ምክንያትና ይሄ ክሊርሊ አንድ ጭቆና ነው ማለት ነው። በማንነት ላይ ያተኮረ ጭቆና ነው። በህግ በስርዓት በህገ መንግስቱ እንደዛ አይነት ጭቆና እንዲኖር አይፈቅድም። ነገር ግን በፓርቲ ፖለቲካ በባህል ላይ ጭቆናዎች ነበሩ ማለት ነው። ሶ መዋቅራዊ ጭቆና በጣም ተደራራቢ ጭቆና ሊሆን ይችላል። እነዚህ ሁለት ቀጥተኛና መዋቅራዊ ጭቆናዎች የሀገራችን የፖለቲካ ስብራት መንስኤዎች ናቸው። ይሄ ለምሳሌ ተጠቀስኩ እንጂ ቅድም ባልኳቸው በቡድን ማንነቶች ዙሪያ በሙሉ አሉ ማለት ነው። የኢትዮጵያ የሀገረ መንግስት በጭቆናና በአመጻ ዙሪት ውስጥ የቆየ ነው እስካሁን ታሪካችን ብሎ ነው መጽሐፉም ያስቀምጠው። ይሄም ማለት ነው ነገስታቶች መሪዎች ከዚህ በፊት ቀጥተኛ የሉና አደጋዎች በሀገር ላይ ተቃጣን አደጋ ለመከላከል አብዛኛውን ጊዜያቸውን በጦርነት በውስጥም በውጪም ያሳለፉ ናቸው። ይህንን ላይ ትኩረት ሲያደርጉ ለዜጎች ሁለንተና የፍላጎት መሟላት ትኩረት ሳይሰጡ ቆይተዋል። በዚህም ምክንያት አመጽ ተቃውሞ በተለያዩ ጊዜዎች ሲከሰቱ ነበረ። እነዚህን ንቅናቄዎች አመጾች ለማፈን ደግሞ ጭቆና ተመልሶ የስልጣን ማቆያ መሳሪያ እየሆነ ኢትዮጵያ በአመጽና በጭቆና ዙሪት ውስጥ ለዘመናት ቆይታለች። ከዚህ የጭቆና ዙሪት ውስጥ ልንወጣ የምንችለው የዲሞክራሲ ስርዓት ስንገነባ ነው ብሎ ነው የሚያስቀምጠው መጽሐፉ ላይ። እንደ ንጽረት አንጓ የሚወስደው የተማሪዎች እንቅስቃሴ ወቅት የተነሱ ጥያቄዎችን የተማሪዎች እንቅስቃሴ የኢትዮጵያን የፖለቲካ ችግር ጥያቄዎችን አንኳር ጥያቄዎችን በአንጥሮ በማውጣት የተሳካለት ነው ብሎ ነው የሚያስበው። በዛ ወቅት ሶስት ጥያቄዎች ጎልተው ወጥተዋል። የመጀመሪያው የመሬት ጥያቄ መሬት ላራሹ በሚል ትርክት የመደብ ጥያቄ ሆኖ የኢኮኖሚ ፍትሃዊነት ተጠቃሚነት ጥያቄ ሆኖ መሬት ላራሹ የተነሳበት ነው። ሁለተኛ የብሔር እኩልነት ኢትዮጵያ የብሔር ብሔረሰቦች እስር ቤት ነች እኩልነት የለም ብሎ በዚህ ትርክት ውስጥ የተነሳው የብሔር እኩልነት የፖለቲካ እኩልነት የማህበራዊ እኩልነት ጥያቄ ተነስተዋል። ሶስተኛው ደግሞ ህዝባዊ መንግስት ይቋቋም በዛ ወቅት የተነሳው ብሎ የተነሳው የዲሞክራሲ ጥያቄ ነው። የመጀመሪያው የመሬት ጥያቄ በ66ቱ አብዮት ተመልሷል ከሞላ ጎደል ችግሮች ቢኖርበትም። የብሔር እኩልነት ጥያቄ በ1983ቱ አብዮት ችግሮች ቢኖርበትም ከሞላ ጎደል ግን ህገ መንግስታዊ እውቅና አግኝቶ ተመልሷል። እስካሁን በአግባቡ ሳይመለስ የቆየው ህዝባዊ መንግስት ይቋቋም ዲሞክራሲያዊ ስርዓት ይገንባ የሚለው ጥያቄ ነው። አገራችንን አሁንም ባለፉት 4 ዓመታት ችግር ውስጥ የከተታት በዋነኛነት ይሄ የዲሞክራሲ እጦት ነው። ይሄ የዲሞክራሲ እጦት ደግሞ ሁለቱንም ጥያቄዎች ተመልሷል ያላቸውንም እያወሳሰበ ስቲል ተንከባለው እንዲመጡ ያደረገ ነውና ይሄ ደግሞ የሚመለሰው ቀደም ዮናስ እንዳለው በአብዮት ሳይሆን በሪፎርም ያለው ላይ በመጨመር በማከማቸት በማካበት መሆን አለበት ብሎ ያስቀምጣል። ስለዚህ ዲሞክራሲ ቀደም ካልኩት ከጭቆናና ከአመጻ ዙሪት ውስጥ የሚያወጣን ነው። ለሁሉም ችግሮቻችን ፖለቲካ ችግሮቻችን መፍትሄ ይሆናል ማለት አይደለም ዲሞክራሲ ብቻውን። ነገር ግን ቢያንስ ከግጭት ከትርምስ ወጥተን ለችግሮቻችን በውይይት መፍትሄ እንድናመጣ ዲሞክራሲያዊ ስርዓት መገንባት አማራጭ የሌለው በጣም አስፈላጊ ነው ብሎ ነው የሚያስበው። ዲሞክራሲ ህዝብ የስልጣን ባለቤት የሚሆንበት የስልጣን ቅቡልነት ከህዝብ የሚመነጭበት ስርዓት ማለት ነው። ሌሎች ትርጉሞች ስላለ ነው በአብዮታዊ ዲሞክራሲ ትርጉሙ ከዚህ ትንሽ ለየት ያለ ነው። ይሄ ምን ማለት ነው? ቅድም አብዮታዊ ዲሞክራሲ ለኢኮኖሚ ቅቡልነት ብቻ ነው ትኩረት የሚሰጠው። መደመር ግን የስልጣን ቅቡልነት የስርዓቶች መቆየት በስልጣን ላይ ከዲሞክራሲ መመንጨት አለበት በኢኮኖሚ ቅቡልነት ብቻ ሊሆን አይገባም ብሎ ያስባል ማለት ነው።
ስለዚህ ምን አይነት የዲሞክራሲ ስርዓት ነው በመደመር ሳቢ መገንባት የሚፈልገው ከተባለ ቀደም ዮናስ የተከሳቸው የሰው ልጆች ተደማሪ ፍላጎቶች የልማት የእኩልነትና የነጻት ፍላጎቶችን አስተሳስሮ የሚገነባ ስለዚህ ዲሞክራሲ ሂደት ብቻ ሳይሆን ምርጫ ብቻ ሳይሆን ይዘትም ያለው ማህበራዊ ፖለቲካዊ ለውጦች የማህበረሰብ ለውጥን የሚያመጣ መሆን አለበት ከሂደት ከምርጫ ጋር ብቻ መያያዝ የለበትም ሁለቱም ያስፈልጋሉ ሂደቱ ላይ አብዮት ዲሞክራሲ ብዙ ትኩረት አይሰጥም ነበር ኢንፋክት ይዘቱም ላይ ችግር አለበት ግን ሂደቱ አያስፈልግም እስኪ የማለት ኢምቤድድ ማለቴ ነው ነበረ ሂደቱም ያስፈልጋል ምርጫም ያስፈልጋል ነገር ግን ይዘቱም የዲሞክራሲ መታሰብ አለበት የምንገነባው የዲሞክራሲ ስርዓት ይሄንን ማሰብ አለበት ይላል ሌላው ለሁለቱም የጭቆና አይነቶች ትኩረት የሚሰጥ አምባገነናዊ መንግስታዊ አስተዳደር እንዳይኖር ብቻ ሳይሆን መዋቅራዊ ጭቆናዎችን በላዕላይ መዋቅሩ ላይ ያሉ የፖለቲካ ችግሮችንም መፍታትም ትኩረት መስጠት አለብን ይላል የብሔርና ሀገራዊ ማንነትን አጣጥሞ መሄድ ያስፈልጋል የቀደም ተጠቀሰው ዋልታ ረገጥነት የፖለቲካ ችግራችን ነው ለግለሰብና ለቡድን መብት በንድፈ ሐሳብም በአስተሳሰብ ደረጃም ይጣረሱ አይደሉ ባተገባበርም እንዳይጣረሱ የፖለቲካ ፖሊሲዎች ስትራቴጂዎች አስቀምጦ የግለሰብና የቡድን መብትን የብሔር ማንነትና ሀገራዊ ማንነትን አጣጥሞ መሄድ ያስፈልጋል ብሎ ያስቀምጣል ሌላው ኢትዮጵያ ውስጥ ለመሞከር የጣርነው የመግባባት ዲሞክራሲ ነው ይሄ ኮንሶሲሽናል ዲሞክራሲ ስርዓት ነው እስካሁን የተሞከረው የተወሰኑ ባህሪዎቹ ያንን የሚያሳዩ ናቸው እሱ ላይ የጎደለውን በመሙላት የመግባባት ዲሞክራሲን መገንባት አለብን ለዛ ደግሞ ተዋስኦ መር ድርድሮችን ውይይቶችን የሚያበረታታ መሆን አለበት ለምን በብዙ ጉዳዮች ላይ ኢትዮጵያ ውስጥ ስምምነት ላይ አልደረሰም እነዚህ ስምምነት ላይ ለመድረስ ቀጣይነት ያላቸው በነጠላ ጉዳዮች ላይ የሚያተኩሩ በጥናት ላይ የተመሰረቱ ውይይቶች ድርድሮች ማድረግ አለብን ሶ የዲሊብሬቲቭ የዲሞክራሲ አይነቶችንም የሚያበረታታ ነው መጨረሻ ግቡ የሲቪክ ባህል የዳበረበት በሐሳብ ድርድር ላይ የተመሰረተ የተረጋጋ ዲሞክራሲ መፍጠር አለብን ይህንን የፖለቲካ ስርዓት ለመገንባት ምንድናቸው ተግዳሮቶች ብሎ ያስቀመጣቸው መጽሐፉ ላይ አንደኛው የሀገረ መንግስት ቅቡልነት ችግር አለ ብሎ ነው የሚያስቀምጠው ይሄ የሀገረ መንግስት እስካሁን ሁሉንም ኢትዮጵያዊ የሚያስማማ ሀገረ መንግስት አልተፈጠረም ቅቡልነቱ ሌጂቲሜሲ ችግር አለበት ይሄ አንደኛው ከሀገረ መንግስት ምስረታ ታሪካችን ጋር የተያያዘ ነው በዛ ላይ ብዙ አይነት ትርክቶች አሉ ይሄ ትርክት ለዋልታ ለረገጡ የፖለቲካ እይታዎችና ለተፎካካሪ ብሔርተኝነቶች በሀገራችን ላይ እንዲፈጠሩ አድርጓል ይሄ ይሄ በማህበረሰብ ብሔርተኝነት ኢትኖ ናሽናሊዝም እርስ በርሱ ከሀገራዊ ብለን ልንጠቅሳቸው ከምንላቸው ብሔርተኝነቶች ላይ በጣም ጽንፍ የረገጡ ብሔርተኝነቶች ተፎካካሪ ኮንቴንዲንግ ናሽናሊዝም በሀገራችን እንዲኖር አድርጓል ይሄ ደግሞ በጣም ችግር ፈጥሯል የሚል ነው መፍትሄውም የሀገረ መንግስት ቅቡልነት በተለይ ከሊሂቃን ስምምነት ጋር የተያያዘ የሊሂቃን ተጽዕኖ አይቀሬ ነው ብንፈልግም ባንፈልግ ስለዚህ የሊሂቃንን ስምምነት ማምጣት ድርድሮችን ማድረግ ቀደም ያልኩትን የውይይት ተዋስኦ መር ድርድሮች የሚያስፈልጉትም ከዚህ ጋር ተያይዞ ነው ሌላው ከዚህ በተጨማሪም እርቀ ሰላምና ብሔራዊ መግባባት ያስፈልጋል ለምንድን ነው የሚያስፈልገው ጽንፍ የረገጡ የፖለቲካ አቋሞችን የማቀራረብ ግዴታ ያስፈልጋል ስለዚህ እርቀ ሰላም ደግሞ ለዚህ ቀዳሚ ሆኖ ብሔራዊ መግባባት ለማምጣት እርቀ ሰላም መምጣት አለበት የሚል ነው ብሔራዊ መግባባት ከሊቃን ጋር በጣም የተሳሰረ ስለሆነ የሊቃን ውይይት ድርድር ቀደም እንዳልኩት በነጠላ ጉዳዮች ላይ ያተኮረ ይሄ ግራንድ ኤሊት ባርገን ኤሊት ኮንሰንሰስ ሳይሆን በስፔሲፊክ ጉዳዮች ላይ ጊዜ ወስደን በጥናት ላይ ውይይት ማድረግ አለብን ብዙ ጊዜ ግራንድ ኤሊት ባርገን ህገ መንግስት ላይ ያተኮረ ስለሆነ ነው ህገ መንግስቱን ተቀብሎ በነጠላ ጉዳዮች ላይ ግን ድርድር ማድረግ ውይይት ማድረግና በመንግባባቸው ጉዳዮች ላይ ቀደም ዮናስ ባስቀምጣቸው ሀገራዊ ግቦች ላይ ተስማምተን በነጠላ ጉዳዮች ላይ ግን እየተደራደርን ማስተካከያ የሚያስፈልጋቸው ነገሮች እያስተካከልን ሳናፈርስ ባለው ላይ ያከማቸን ያካበትን
መሄድ ያስፈልጋል ብሎ ያስቀምጣል። ሌላው የተቋማት ግንባታ ተግዳሮቶች በዚህ ሀገር ውስጥ አሉ ብሎ ነው ያስቀምጠው። ከሀገር መንግስት ቅቡልነት በተጨማሪ ጠንካራ ተቋማት ጠንካራ ሀገር መንግስት ለመገንባትና ዘላቂ ዲሞክራሲ ለመገንባት አስፈላጊ ናቸው ብሎ ነው የሚሞግተው። ይሄም እነዚህ ተቋማት ባህሪያቸው ነጻ ገለልተኛና ብቁ መሆን አለባቸው። እንደየኮንቴክስቱ ነጻ ገለልተኛና ብቁ መሆን አለባቸው። ለየትኛውም ፓርቲ፣ ለየትኛውም ሃይማኖት፣ ለየትኛውም ብሔር መወገን የለባቸው ብሎ ነው የሚያስቀምጠው። ይሄ ቅድም ያልኩት በአብዮታዊ ዲሞክራሲ ላይ አብዮታዊ ዲሞክራሲ ፓርቲና መንግስትን የሚደባልቅ ጠንካራ ቢሮክራሲ፣ ጠንካራ ተቋማት ለመፍጠር ማስቻል አስተሳሰብ ነው የነበረው። ቫንጋርድ ፓርቲ ሁሉንም ነገር ሁሉንም የህይወት እና የፖለቲካ ነገሮችን የሚቆጣጠር ሆኖ ስለቆየ ኢትዮጵያ ውስጥ መንግስትና ፓርቲ ተደባልቋል። ይሄ ደግሞ የልማታዊ መንግስት ምንላቸው አንዱ የሩቅ ምስራቅ ኤዥያን ተሞክሮ ብታዩ ወደ 6-7 መገለጫዎች ይቀመጣሉ። ለልማታዊ መንግስት አንዱ ጠንካራ ቢሮክራሲ፣ ጠንካራ ተቋማትን መፍጠር። በእኛ ሀገር ውስጥ እንደነ ኮሪያ ጠንካራ ቢሮክራሲ፣ ጠንካራ ተቋማት መፍጠር አልቻልንም። እንደ ቻይናም ጠንካራ ፓርቲ መፍጠር አልቻል። ስለዚህ ከሁለት ያጣነውን ኢህአዴግም ራሱ እየተንኮታኮተ ያለበት ሁኔታ ነው። ይህንን በዘላቂነት ለመፍታት ነፃ ገለልተኛና ብቁ ተቋማትን መገንባት ያስፈልጋል። በኢትዮጵያ ውስጥ ይሄ ችግር የሆነው አንደኛ ይሄ ፓትሪሞኒያሊዝም በማንነት በዘመድ የመሰባሰብ በጥቅም የመተሳሰር ችግር አለ በተቋማቶች ውስጥ ብሎ ያስቀምጣል። ሌላው ደግሞ ከማህበራዊ ኢኮኖሚያዊ እድገቶች ጋር አብሮ ማድጉ ተቋማት መበራከት፣ ይሄ ተቋማዊ ቸኩነት ብሎ የሚያስቀምጠው ነው። ሌላው ደግሞ የሪፎርም ዝለት አለ በተቋሞቻችን ላይ ፋቲግ አለ። የሪፎርም ፋቲግ ቢኤስሲ፣ ቢፒአር፣ ካይዘን እያል ከማዕከል የሚወረወሩ ሪፎርሞችን ለዘመናት ስናደርግ ነበረ። ይሄ አሁን ሲቪል ሰርቪሱ ይህን ሪፎርም ከማዕከል የሚመጣ ሪፎርም ብንል ዝለት አጋጥሞታል፣ ፋቲግ አጋጥሞታል። እና መፍትሄ መሆን ያለበት ከተቋማት ግንባታ አንጻር ያልተማከለ የሪፎርም አቅጣጫ መከተል አለብን። ለየዘርፉ ልዩ ባህሪ ትኩረት የሚሰጥ በእውቀት የሚመራና ለአመራር ብቃት ትኩረት የሚሰጥ ለኤጀንሲ ከፍተኛ ሮል የሚሰጥ መሆን አለበት ብሎ ያስቀምጣል። እኔ ያላነሳዋቸው የባህል የፖለቲካ ባህል የፖለቲካ አመራር መገንባት አለብን ብሎ ሁለት ቻፕተሮች እኔ ብዙ አላነሳዋቸውም፣ ግን የዲሞክራሲ ስርዓት ቋሚ ሊሆን የሚችለው በተቋማት ላይ የተገነባ በባህል በህዝባዊ ባህል ላይ የዳበረ ሲሆን ነው። ዘላቂ ወደኋላ ማይቀለበስ ዲሞክራሲ ስርዓት መገንባት የሚቻለው። ስለዚህ ለዲሞክራሲ ባህል ግንባታ ትልቅ ትኩረት የሚሰጥ ነው የመደመር እሳቤ። ለማጠቃለል ያክል በመደመር እሳቤ ጭቆና፣ ቀጥተኛና መዋቅራዊ ጭቆና የፖለቲካ ስብራታችን ዋነኛ መንስኤ ነው ብሎ ያስቀምጣል። መፍትሄው ዲሞክራሲያዊ ስርዓት መገንባት ነው ብሎ ነው የሚያስቀምጠው። ዲሞክራሲያዊ ስርዓት ለመገንባት የተቋማት አቅምን፣ የአመራር የፖለቲካ አመራር ብቃትን፣ ብሔራዊ መግባባትን መገንባት አለብን ብሎ ያስቀምጣል። ዲሞክራሲ ባህልንም መገንባት አለብን ብሎ ያስቀምጣል። በአጠቃላይ ትኩረቱ ይሄ ነው። አመሰግናለሁ። ያው አቶ ፍሳ በጉልበቱ አንድ ደቂቃ ሰርቆብኛል። ቀጣይ መደመር የመደመር እሳቤ ኢኮኖሚው ገጽታው ምን ይመስላል የሚለውን አቶ ማሞ ምህረት ሀሳባቸውን በ20 ደቂቃ ጨርሱልናል። እንግዲህ በመጽሐፉ ላይ ወደ ግማሽ የሚሆነው ኢኮኖሚን የሚመለከት ነው። እሱን እንዳለ ማቅረብ አልችልም። ስለዚህ በእኔ አረዳድ ዋና ዋና ትኩረት ሊሰጠባቸው ይገባል ብዬ የማስባቸው አንኳር ጉዳዮች ላይ ብቻ አተኩሬ አጭር መግለጫ ለመስጠት ሞክራለሁ። ምናልባት እንደ 3-4 ነገሮች ላይ ብናተኩር ጥሩ ነው ብዬ አስባለሁ። የመጀመሪያው ከመጨረሻው ልነሳና በመደመር የኢኮኖሚ እሳቤ ግቡ የመጨረሻ ግቡ ምንድን ነው የሚለውን እንደው አጠር አድርጌ ለማስቀመጥ ሞክራለሁ። ቀጥዬ በመደመር አተያይ አሁን ያለውን የኢኮኖሚ ስርዓት እንዴት ነው የሚረዳው የሚለውንም ትንሽ ለማብራራት ሞክራለሁ። ምናልባት ሁሉም ሰው ሊያየው ምናልባት የተነተነው የሚፈልገው ጉዳይ በመደመር እይታ የመንግስት ሚና በኢኮኖሚ ምን መምሰል አለበት የሚለውን ነጥብም ትንሽ ለማስቀመጥ ሞክርና መጨረሻ ላይ ደግሞ አሁን ምን አዲስ ነገር
ተቀየረ? ምንድነው ለውጡ? በኢኮኖሚ ስትራቴጂ ረገድ በኢኮኖሚ ስትራቴጂ ረገድ ምን አዲስ ነገር አለ የሚለው እንደው አጠራርጌ ለማቅረብ ሞክራለሁ። እንግዲህ ከአለሙ ስንነሳ በመደመር የኢኮኖሚ ስርዓት እይታ ዋናው ግቡ ብልጽግና ማረጋገጥ ነው። ይሄ ማስመር ፈልጋለሁ። የመደመር የኢኮኖሚ ትንተና እንደ ዋና ግብ አድርጎ የሚወስደው ብልጽግና ማረጋገጥ ነው። ብልጽግና ሲባል የቁሳዊ ኢኮኖሚ ልማት ብቻ ሳይሆን ቀደም ጠቀስ እንዳደረጉት ጓደኞቼ የሰው የነጻነት ፍላጎት እና የሰው የእኩልነት ፍላጎት መሟላትን ይጨምራል። ስለዚህ ብልጽግና ሰፋ ያለ ትርጓሜ ያለው እሳቤ ነው በመደመር። ሁለተኛ የሀገራችን በሀገራችን ውስጥ ብልጽግናን እውል ለማድረግ ውድድር ላይ የተመረኮዘ ነጻ የገበያ ስርዓት መመስረት አስፈላጊ ነው ብሎ መደመር ያምናል። ስለዚህ ሀብት የሚፈጠረው በውድድር በተመረኮዘ ነጻ የገበያ ስርዓት ነው ብሎ በዋነኝነት ይወስዳል። ያም ሆኖ ግን የኢትዮጵያ የግል ዘርፍ እድገት ገና ጅምር ላይ ስለሆነ ይሄን ነገር ማረጋገጥ የምንችለው በአንድ በኩል ገበያን የሚደግፍ መንግስትና በሌላ በኩል ደግሞ ሀብትን በሚፈጥር የግል ዘርፍ ትብብር ነው ብልጽግና የሚረጋገጠው ብሎ ይወስዳል። እንግዲህም በተመለከተ ካሁን የሚሰሩ ስራዎችን በተመለከተ አንደኛ በተረጋጋ የማክሮ ኢኮኖሚ ማዕቀፍ ውስጥ ጥራት ያለው ፈጣን የሆነ በቂና አስተማማኝ የስራ ድል የሚፈጥር የኢኮኖሚ ስርዓት መዘርጋት አለብን ብሎ መደመር ያምናል። ስለዚህ ግቡ መነሻው ግቡ በኢኮኖሚ ዘር ብልጽግና ማረጋገጥ ነው የሚለውን ሐሳብ እንድትወስዱልኝ ፈልጋለሁ። ሁለተኛ በመደመር አታያይ እንዴት ነው አሁን ያለውን የኢኮኖሚ ስርዓት እንዴት ነው መንተነተነው የሚለውን ነገር ትንሽ ሐሳብ መስጠት ፈልጋለሁ። በዚህ ረገድ ስለመደመር በመነጋገርበት ጊዜ አይ ቲንክ 3 ገጽታዎች አሉት መደመር ሲባል። አንደኛ ነገር መደመር አሁን ያለው የለውጥ ጉዞ የሚመራበት ፍኖተ ካርታ ነው ብለን እናገራለን። ይሄ ማለት ለውጡ በምን መልኩ እየሄደ ነው የሚለውን ነገር የሚመራ ሐሳቦች የተሰባሰቡበት አንደኛው ገጽታው ነው። ሁለተኛ አሁን ያጋጠሙ ያሉትን የተወሳሰቡ ችግሮች የኢኮኖሚ ችግሮች፣ የፖለቲካ ችግሮች፣ የማህበራዊ ችግሮች የምንፈታበት መንገድ ነው መደመር። ሶስተኛ ግን አሁን ነው ትኩረት ማደረግበት ጉዳይ በማህበራዊ ዘርፍ በኢኮኖሚ በውጭ ጉዳይ በውጭ ግንኙነት መካከል ያለውን ጉዳይ የምናይበት መነጽር ነው። ስለዚህ ከዛ ተነስቼ አሁን በኢኮኖሚ ስርዓት ውስጥ በኢኮኖሚ ጉዳይ ውስጥ መደመር እንዴት ነው ችግሮችን የሚያያቸው እንዴት ነው ችግሮችን የሚተነተናቸው የሚለውን ለባጭሩ ለማብራራት ሞክራለሁ። አይ ቲንክ የመጀመሪያው ነገር መደመር አገራችን ባለፉት አመታት ያስመዘገባቻቸውን የኢኮኖሚ ድሎችን መጠበቅና ማስፋት ይፈልጋል። ስለዚህ የመጀመሪያው ነጥብ ይሄ ነው። በባለፈው ድሎች ላይ የሚመረኮዝ ነው። ስር ነቀል ለውጥ የሚያደርግ ሳይሆን በባለፈው ጊዜ ያስመዘገብናቸው ጥሩ ነገሮችን መጠበቅም ማስፋትም ያስፈልጋል ይላል። በኢኮኖሚ ረገድ ይህን ስናየው ለምሳሌ ባለፉት 15 አመታት የነፍስ ወከፍ ገቢያችን በ6 እጥፍ አድጓል። ድህነት ወደ 15% ቀንሷል። የድህነት ምጣኔ ወደ 15% ቀንሷል። ጥሩ የሚባሉ የማህበራዊ ዘርፍ በተለይ በጤና በትምህርት እድገት መጥቷል። መሰረተ ልማቶች ተስፋፍተዋል። ስለዚህ እነዚህ ልንገነባባቸው የሚገባ ወረቶች ናቸው። ስለዚህ በኢኮኖሚ ዘርፍ ላይ ውዝፍ ስራዎች እንዳሉ ሁሉ ጥሩ የሚባሉ ወረቶችም አሉ ማለት ነው። ስለዚህ በእነዛ ወረቶች ላይ ተጨማሪ ስራ መስራት መቻል አለብን። በዛ ላይ ቢልድ ማድረግ መቻል አለብን። ስለዚህ የመጀመሪያው ነጥብ ባለፈው አመታት ያስመዘገብነውን እድገት ጠብቀን አስፍተን መሄድ መቻል አለብን ብሎ መደመር ያስባል። ሁለተኛ መደመር በኢኮኖሚ ዘርፎች የተሰሩ የኢኮኖሚ አስተዳደር ስህተቶችንም ማረም ይፈልጋል። እነዚህ ስህተቶች ሁለት ገጽታ አላቸው። አንደኛ ስህተት ስንል በዚህ መንፈስ ምን ማለት ነው? አንደኛ ኢኮኖሚው የእድገት ጥራት ችግር አጋጥሞታል። ይሄ የእድገት ጥራት ችግር ብለን የምንጠራው በሁለት ከፍሎ ማየት ይቻላል። አንደኛው የፍትሃዊ ተጠቃሚነት ችግር ነው። ሁለተኛው ደግሞ የማክሮ ኢኮኖሚ መዛባት እየተባለ የሚጠራው ነው።
የፍትሃዊ ችግርን በተመለከተ በውስጡ ብዙ ነገሮች አሉት። ለምሳሌ የዋጋ ንረት አንደኛው መሰረታዊ ችግር ነው። ባለፉት 15 አመታት በተመለከቱ የዋጋ ንረት በ15% በየአመቱ 15% አካባቢ ነው። ሁለተኛው ችግር ሁላችንም የምናውቀው በቂና አስተማማኝ የሥራ ዕድል አለ መኖሩ ነው። ይሄ በመሆኑ ነው ወጣቶች በተለይ የባህር ሰለባም የሚሆኑት። ስለዚህ ይሄ አሳሳቢ የአገር ደህንነት ጉዳይ ነው። ሶስተኛ ኢፍታዊ የሆነ የሀብት ክፍፍል አለ። ስለዚህ እነዚህ ባንድ ላይ ተጠቅልሎ የፍትሃዊነት ችግር ናቸው ብሎ መጽሐፉ መደመር ይደመድማል። ከዚህ በተጨማሪ ደግሞ የማክሮ ኢኮኖሚ መዛባት ሌላ እያጋጠመን ያለ ሰፊ ትልቅ ፈተና ነው። ይሄ በተለይ የተከተልነው የልማት ፋይናንስን ሞዴልን ተከትሎ እንዲሁም መንግስት ስትራቴጂክ የኢኮኖሚ አመራር ስህተቶች ታክለውበት ሰፊ የሆነ የማክሮ ኢኮኖሚ መዛባት አሁን እያጋጠመን ያለ ችግር ነው። ስለዚህ የፍትሃዊ ተጠቃሚነት ችግር እና የማክሮ ኢኮኖሚክ መዛባት የኢኮኖሚ ስብራቱ ምልክቶች ናቸው ብሎ መጽሐፉ ይደመድማል። ስለዚህ ይሄ የስብራቱ ምልክቶች ናቸው ተብሎ ሊወሰድ ይችላል። በተለይ የማክሮ ኢኮኖሚ መዛባትን አስመልክቶ ትልቁ ፈተና አሁን በአሁኑ ሰዓት ያለው ደካማ የሆነ የመንግስት ፕሮጀክቶች አፈጻጸም ችግር ነው። ይሄ ደካማ የሆነ የመንግስት ፕሮጀክት አፈጻጸም ከፍተኛ ወደሆነ የዕዳ ጫና ወስዶናል። ምክንያቱም እነዚህን ፕሮጀክቶች ለመፈጸም የተበደርነው ብድር ፕሮጀክቶቹ በትክክለኛ መንገድ ተመርተው አትራፊው ነው እዳቸው መመለስ የሚችልበት ደረጃ ላይ ይደርሳሉ ሲባል ሳይደርሱ ስለቀረ ከፍተኛ የሆነ የዕዳ ጫና ችግር እንዲኖር አስችሏል ማለት ነው። በመደመር እይታ እነዚህ የበሽታዎቹ ምልክት ናቸው፣ የስብራቱ ምልክቶች ናቸው። በዋነኝነት የስብራቱ መነሻ ምርታማነትና ተወዳዳሪነት የሚመለከት ጉዳይ ነው። ኢኮኖሚው ምርታማ ለመሆኑ ተወዳዳሪ ለመሆኑ ትልቁ ችግር ነው ብሎ መጽሐፉ ይወስዳል። ለዚህ የምርታማነትና የተወዳዳሪነት ችግር መንስኤው ተብሎ ደግሞ የሚጠቀሰው የስርዓት ጉድለት ነው የሚል ሐሳብ ነው። የስርዓት ጉድለት ነው የሚል ሐሳቤ ነው። የስርዓት ጉድለትን ለማብራራት መጽሐፉ የሚያስቀምጠው ነገር ምንድን ነው? አንድ ኢኮኖሚን እንደ ስርዓት ብንወስደው በውስጡ ብዙ ተዋናዮች አሉ። መንግስት አንድ ተዋናይ ነው፣ የግል ዘርፉ ሌላ ነው፣ መካነ ትምህርት አሉ፣ የሲቪክ ኦርጋናይዜሽንስ አሉ። እነዚህ ተዋናዮች የሚገባቸውና ሊሰሩ የሚገባውን ስራ አለመስራታቸው የችግሩ መንስኤ ነው አንደኛ። ሁለተኛ በመካከላቸው ያለው ግንኙነት መስተጋብር ደካማ መሆኑ ደግሞ ሌላው የችግሩ መንስኤ ነው ተብሎ ይወሰዳል። ለምሳሌ ጊዜም ስለሌለን የመንግስትን ጉዳይ ብንመለከት መንግስት በገበያ ውስጥ ጣልቃ ይገባል። በኋላም እንደምናየው ጣልቃ መግባቱ በራሱ ችግር የለውም፣ ግን ጣልቃ ከመግባቱ ጋር ተያይዞ ያሉ ዝርክርክ አሰራሮች ለምሳሌ የመንግስት ጉድለትን አስከትሏል። ስለዚህ ተዋናዮቹ ያለባቸው ጉድለት እንዲሁም በእርስ በርሳቸው ያለው ግንኙነት የላላ መሆን የችግሩ መንስኤ ነው ብሎ ይወስዳል። ይሄ መስተካከል መቻል አለበት ይላል። ስለዚህ እነዚህ ባለፉት አመታት በኢኮኖሚ አስተዳደር ረገድ የተፈጠሩ ችግሮችን ማረም አስፈላጊ ነው ብሎ መደመርን እና መጽሐፉም ያስቀምጣል ማለት ነው። እንግዲህ ሌላው መደመርን እንደ ነገሮች የምናይበት መነጽር አድርገን ከወሰድ ነው ሌላው ኢምፖርታንት ነጥብ ምንድን ነው? መደመር የመጻዩን ትውልድ ጥቅምና ፍላጎት ለማሳካት ይሰራል ይላል። የዚህ ሀሳብ የኢኮኖሚ ገጹን በምንመለከትበት ጊዜ ኢኮኖሚው የእድገት ጥራቱን ጠብቆ በቂና አስተማማኝ የስራ ዕድል ፈጥሮ ወደ ብልጽግና ጎዳና ለመራመድ የሚያስችል መሰረታዊ ስራዎች መሰራት መቻል አለባቸው ማለት ነው። በዚህ ረገድ እንግዲህ ለግል ዘርፉ የተመቸ ከባቢ ሁኔታ መፍጠር፣ የሎጂስቲክስ ሪፎርም ማካሄድ፣ የቴሌኮም ሪፎርም ማካሄድ፣ የኃይል አቅርቦትን ማሳለጥ በዚህ ረገድ የምንሰራው መሰረታዊ ስራ ነው። ሌላው እንግዲህ የመጪውን ትውልድ ጥቅምና ፍላጎት ለማስከበር ከዚህ በፊት በተለየ መልኩ የምንሰራው ስራ የብዝሃ ዘርፍ ኢኮኖሚ መገንባት ነው። እንደሚታወቀው ከዚህ በፊት ትልቁ ትኩረታችን የነበረው ግብርናና የአምራች ዘርፍ ላይ ነው። ግን አሁን ከዚህ በተለየ መልኩ ሁሉንም የእድገት ምንጮች አሟጠን ለመጠቀም የብዝሃ ዘርፍ ኢኮኖሚ ለመገንባት መስራት አለብን ይላል መደመር። መጽሐፉም ይሄን ያብራራል። ይህን ስንል ለምሳሌ የማዕድን ዘርፍን
የቱሪዝም ዘርፍን የአይሲቲ ዘርፍን የኢንዱስትሪ ዘርፍን ከአሁኑ በተሻለ ድጋፍ መስጠት የብዝሃ ዘርፍ ኢኮኖሚ በመገንባት የብልጽግና ጎዳናን የምናደርገውን ጉዞ የተረጋጋ ማድረግ መቻል አለብን የሚል አመለካከት አለ። በተዚህ ላይ ቆም ብዬ መናገር የምፈልገው የግብርና ዘርፍ ላይ ነው። የግብርናና የገጠር ልማት አሁንም ትልቅ ትኩረት የሚሰጥበት ጉዳይ ነው። ምክንያቱም የኢትዮጵያ ኢኮኖሚ ጥገኛ የሆነው በግብርና ነው። የግብርና ዘርፉ በዝናብ ጥገኛ የሆነ ዘርፍ ስለሆነ ይሄን ለማስተካከል መሰረታዊ የሆነ የሪፎርም ስራዎች በዘርፉ መሰራት አለበት ብሎ ይወስዳል። ሌላው እንደ ማሻሻያ በኢኮኖሚ ዘርፍ እየተወሰደ ያለው ጉዳይ የቴክኖሎጂ አቅም ላይ የተመሰረተ ዕውቀት መር ኢኮኖሚ የመገንባት ትልም ነው። እንደሚታወቀው አንድ ያደጋገርና ያላደጋገር መሰረታዊ ልዩነቱ የቴክኖሎጂ ክምችት ነው። ስለዚህ የቴክኖሎጂ ክምችት ላይ በመስራት ዕውቀት መር ኢኮኖሚ ለዕውቀት መር ኢኮኖሚ የመገንባት ትልምንም አጠናክረን እንቀጥላለን ማለት ነው። በመጨረሻ የመጪው ትውልድን ጥቅምና ፍላጎት ለማስተበቅ መጻፉ በትክክል የሚያስቀምጠው እና ብዙም የሚሄድበት ጉዳይ ስርዓት የመገንባት አስፈልጋይነት ነው። ስርዓት የመገንባት አስፈልጋይነትን በሁለት ከፍለን ማየት እንችላለን። በአንድ በኩል ስርዓት ስንል የህግ ያሰራር ጉዳዮችን ላይ ትኩረት በማድረግ የኢኮኖሚ እንቅስቃሴ በተረጋጋና ፕሪዲክት በሚደረግ መልኩ እንዲከናወን የማድረግ ስራ ነው። በዚህ ረገድ ለምሳሌ ማንኛውም ኢትዮጵያዊ የግል ንብረት ባለቤት መሆኑ ህጋዊ ዋስትና ማግኘቱ፣ በየትኛውም ቦታ ተዛውሮ የመስራት መብቱ መጠበቁ፣ እንዲሁም በኢኮኖሚ እንቅስቃሴ የመሳተፍ ንብረት የመያዝና የመጠቀም መብቱ መረጋገጥ ጉዳይ ስርዓት የመገንባት ጉዳይ ተደርጎ ሊወሰድ ይችላል። ሁለተኛው ገጹ ደግሞ ቅድም ስነሳ እንዳልኩት በኢኮኖሚ እንደ ስርዓት ከወሰድነው በውስጡ የግል ዘርፍ አለ፣ መንግስት አለ፣ ሲቪክ ኦርጋናይዜሽኖች አሉ፣ መካነ ትምህርት አሉ። በእነዚህ መካከል ያለው ትስስር እና መስተጋብር ጠንካራ መሆን መቻል አለበት። ስለዚህ ይሄ መደረጉ ደግሞ ሌላው የስርዓት ጉድለትን ለመሙላት የሚደረገው ጥረት አካል ናቸው ብሎ መውሰድ ይቻላል። ሁለት ነገሮች ላይ ቀጥዬ ባተኩር፣ አንደኛ በመደመር እሳቤ የመንግስት ሚና ምን መሆን አለበት የሚለው ነጥብና ምን አዲስ ነገር ተቀየረ የሚለው ነገር ላይ በመናገር ገለጻዬ ለማጠቃለል ሞክራለሁ። እንግዲህ የመንግስት ሚናን በተመለከተ እንደሚታወቀው የግል ዘርፉ በኢትዮጵያ ውስጥ ገና ያላደገ መሆኑ የተረጋገጠ ነው። በመሆኑ እንዳለ ኢኮኖሚውን ለግል ዘርፉ መተው በአጭር ጊዜ ውስጥ ትክክለኛ ሐሳብ አይደለም። ኢቭን በዳበሩ አገሮች ቢሆንም በኢኮኖሚ ውስጥ መንግስት ከፍተኛ የሆነ ሚና አለው። ስለዚህ መንግስት በኢኮኖሚ ውስጥ ተሳትፎ ማድረጉ የማይቀር ነው ብሎ መውሰድ ይቻላል። ይሄ ነገር አዲስ ነገር አይደለም። ኢቭን በዳበሩ አገሮች የዳበረ የገበያ ስርዓት ባላቸው አገሮች ውስጥም ቢሆን እንኳን መንግስት ከፍተኛ የሆነ ሚና በኢኮኖሚ ውስጥ አለ። በተለይ ከሁለተኛው ዓለም ጦርነት በኋላ በተደጋጋሚ የሚባለው የድህረ ሁለተኛው ዓለም ጦርነት ስምምነት የሚባለው መንግስት በኢኮኖሚ ውስጥ ሚና አለው የሚለውን ሐሳብ የተቀበለ ነው። በአውሮፓ ብትሄዱ የዳረጉት መንግስት የሚባለው ሶሻል ዲሞክራሲ የሚባለው፣ በአሜሪካ ብትሄዱ የኒው ዲል ግሬት ሶሳይቲ የሚባለው የመንግስት ሚና የተቀበለ ነው። ስለዚህ መንግስት ሚና ይኖረው ይገባል ማለት ነው። ዋናው ቁም ነገሩ መንግስት ሚናውን በሚወጣበት ጊዜ ምን በምን መልኩ ነው ይሄን ሚና የሚወጣው የሚለው ነጥብ ነው። በዚህ ረገድ መንግስት የገበያ ጉድለትን ለመሙላት በተመረጠና ስትራቴጂካዊ በሆነ መልኩ ስራውን ሊሰራ ይችላል። ሁለተኛ የስርዓት ጉድለትን ለመሙላትም ሚና አለው ብሎ መደመር ይወስዳል። ነገር ግን መንግስት ይህን ሚና በሚወጣበት ጊዜ የግል ዘርፍ ተሳትፎን በማይገድብ መልኩ መሆን መቻል አለበት። መንግስት ሚናውን በሚወጣበት ጊዜ የግል ዘርፉ ተሳትፎ እንዲጎለበት በማገዝ መልኩ መሆን መቻል አለበት። ይሄ በተግባር ሲተረጎም ለምሳሌ የግል ዘርፉ ሊሰራው የሚችለው ጉዳይ ካለ መንግስት ጣልቃ ሊገባ አይገባም። ስለዚህ መንግስት ስራውን በሚሰራበት ጊዜ ዲሲፕሊንድ በሆነ መልኩ እንዲሄድ እንዲንቀሳቀስ፣ በዋነኝነት ግን የግል ዘርፉን ቦታ ሳይወስድ ሚናውን እንዲወጣ የማድረግ ስራ
መሰራት አለበት ብሎ መደመር ያምናል። በመጨረሻ ከስካውን ይዘነው ከመጣነው ኢኮኖሚ አስተሳሰብ ምን አዲስ ለውጥ መጣ የሚለው ነጥብ ምናልባት አንድ ሁለት ሶስት ነገሮች መናገር አስፈልጊ ይመስለኛል። የመጀመሪያው የይታ ለውጥ ከተናጠል ይታ ካንድ ፕሌየር ይታ ወደ ስርዓት ይታ መሄድ ነው። ስለዚህ ከዚህ በፊት ኢኮኖሚያችን በዋነኝነት የተመረኮዘው በመንግስት ተሳትፎ ላይ ነበር። በአሁኑ አስተያየት በመደመር አስተያየት ግን ከመንግስት ባለፈ የግል ዘርፉ ሚና መወጣት መቻል አለበት፣ መካነ ትምህርት ሚናቸው መወጣት አለባቸው፣ ሲቪክ ኦርጋናይዜሽንስ ሚናቸው መወጣት መቻል አለባቸው፣ በመካከላቸውም ጥልቅ የሆነ ትስስር መኖር መቻል አለባቸው። ስለዚህ ይሄኛው ሺፍት አንደኛው መሰረታዊ ሺፍት ነው። ሁለተኛ ውስን ዘርፎችን ትኩረት ካደረገ የኢኮኖሚ ስርዓት እይታ ብዝሃ ዘርፍ ትኩረት ላይ ያደረገ የኢኮኖሚ እይታ ላይ ሺፍት አለ። ማለትም ከዚህ በፊት ግብርናና አምራች ዘርፎችን ብቻ ላይ ትኩረት ያደረገ ነበር። አሁን ግን ከዚህ ባለፈ ሌሎች ዘርፎችንም ሌሎች የድገት አማራጮችንም ሌሎች የድገት ምንጮችንም ኤግዞስት በሚያደርግ መልኩ ማዕድንንም ቱሪዝምንም በሚያመልኩ ኢኮኖሚውን አድጎ ጎልብቶ ወደ ብልጽግና ጎዳና እንዲሄድ የማድረግ ሺፍት ሁለተኛው ነጥብ ነው። ሶስተኛው እድገትን ብቻ ትኩረት ካደረገ አታይ ማለትም በየአመቱ ይሄን ያክል ፐርሰንት የኢኮኖሚ እድገት አስተካክተናል ከሚል አታይ ጥራት ያለው የኢኮኖሚ እድገት ለማምጣት መስራት። ጥራት ያለው የኢኮኖሚ እድገት ስንል ማለታችን ነው እድገቱ ሳይሆን በዋነኝነት ትኩረት ማድረግ ያለብን እድገቱ ምን ውጤት አመጣ የሚለው ጉዳይ ላይ ነው። ይህን ስንል በቂና አስተማማኝ የስራ እድል መፍጠሩ፣ የኤክስፖርት ሴክተሩን ማበረታታቱ፣ ፍትሃዊ መሆኑ ጥራት ያለው የኢኮኖሚ እድገት መገለጫዎች ናቸው። ስለዚህ ጥራት ወዳለው የኢኮኖሚ እድገት ሺፍት ማድረጋችን ሌላው ነጥብ ነው። ሌላው መንግስት ሞር መር ከሆነ እድገት በመንግስትና በግል ዘርፉ ትብብር ገበያን በሚደግፍ ዲሳይድሊ ገበያን በሚደግፍ መንግስትና ሀብት በሚፈጥር የግል ዘርፍ ትብብር የሚከናወን የኢኮኖሚ እድገት ሌላው ሺፍት ነው። ከዚህ በተጨማሪ ካፒታል የመንግስት ፕሮጀክቶች ላይ ብቻ ከመሄድ ይልቅ አምራች የሆኑ የግል ዘርፎችም ላይ ብድር ለመስጠት የሚደረግ ሺፍትም ሌላው መገለጫ ነው። ስለዚህ እስከዛ ድረስ ኢትዮጵያ ውስጥ ያለው ሴቪንግስ ወይም ካፒታል በአመዛኙ የሄደው በመንግስት ፕሮጀክቶች ነው፣ ወደ መንግስት ፕሮጀክቶች ነው። ከዛ ይልቅ አሁን ግን አምራች ወደ ሆኑ ምርታማ ወደ ሆኑ የግል ዘርፍን በሚያካትት መልኩ በዛ መልኩ ሺፍት ማድረጉ ሌላው መገለጫ ነው። ሌላው በመንግስት ኢንፍራስትራክቸር መሰረተ ልማት ኢንቨስትመንት ላይ ከተመረኮዘ እድገት ምርታማ የሆኑ ሴክተሮችን ወደሚደግፍ እድገት የሚደረግ ሽግግር ነው ማለት ነው። መጨረሻ ላይ ደግሞ ያለው ሺፍት ምንድነው? ወደ ውስጥ ከመያይ የኢኮኖሚ ስርዓት ፉክክክር ላይ የተመረኮዘ ወደ ውጭ የመያይ ኢንቨስትመንትን ለመሳብ የሚደረግ ጥረት እንዲሁም የአካባቢና የአህጉራዊ ትስስርን የሚያጎለብት ወደ ውጭ የሚያይ የኢኮኖሚ እድገት ሽግግር ላይ መደመር መጻፉ በደንብ ያብራራል ማለት ነው። በዚህ ባበቃና በጥያቄዎች ሌሎችን ማብራራት ይችላሉ። አመሰግናለሁ። የውጭ ግንኙነቱን እንዴት ነው የሚያየው? የውጭ ግንኙነት ገጹ እንዴት ነው የሚዳሰው የሚለውን አቶ መሐመድ በሃያ ደቂቃ ውስጥ እንደምን አረፈዳችሁ? የቀደሙትን ገለጻዎች ተከታትለናል። በፖለቲካው ዘርፍ፣ በምጣኔ ሀብቱ ዘርፍ እንዲሁም ደግሞ መነሻ የሚሆኑትን ሀሳቦች ተመልክተናል እና አሁን ላይ የተወሰኑ ነጥቦችን በውጭ ግንኙነት ዘርፍ የመደመር እይታ ምን ምን ነጥቦችን ያነሳል የሚለውን እንመለከታለን። የገለጻ የማዕቀፍ የሚሆነው መጀመሪያ ላይ የሀሳብ አስፈላጊነት እንዴት ሊመጣ ቻለ የሚለውን ከያየን በኋላ መሰረታዊ የሆኑ ነጥቦቹን እንመለከታለን። የመደመር የውጭ ግንኙነት ሀሳቤ ውስጥ የተቀመጡ መሰረታዊ የሆኑ ነጥቦች አሉ። እነዚህ ሀሳቦች ደግሞ በምን አይነት መልኩ ተግባራዊ ሊሆኑ ታሰበ የሚለውንም ጨምሬ ለማንሳት ሞክራለሁ። የመደመር የውጭ ግንኙነት እይታ ሲጀመር ሀገራት በተለያዩ ምክንያቶች ግንኙነት ውስጥ ይገባሉ። ዋነኛው የግንኙነት ማጠንጠኛ ግን መጀመሪያ ላይ የተነሳው የህልውና ጥያቄ ነው። ሀገራት የራሳቸው የሆነ የህልውና ጥያቄ አላቸው፣ ብሔራዊ ጥቅም አላቸው፣ ዘላቂ የሆነ የብልጽግና ሀሳብ ያላቸው። ስለዚህ ግለሰቦች ላይ ያነሳ ነው ግለሰቦች ሰልፍ ሰፊሸንት አይደሉም የሚለው እሳቤ
ሀገራትም ላይ ይተገበራል። ሀገራት ለብቻቸው ተንጠልጥለው እንደ ደሴት ተነጥለው የሚኖሩ ኤንቲቲዎች አይደሉም። ግንኙነት መመስረት ይኖርባቸዋል። በዛ ግንኙነት ውስጥ ነው ማለፍ ያለባቸው ብሎ ይበይናል የዓለም ስርዓት። ስለዚህ የነበሩን የውጭ ግንኙነት ፖሊሲዎች አሉ፣ መለካከቶች ነበሩን፣ መንገዶች ነበሩ። አሁን ይሄኛው ሳቤ ለምን ማምጣት አስፈለገ ከተባለ በቅድሚያ ሀገራዊ ተጨባጭ ሁኔታዎች ተቀይረዋል። የህዝቡ ጥያቄዎች፣ የህዝቡ ዲማንድ ማለት ነው፣ ተቀይረዋል፣ አድጓል፣ ለውጥ አሳይቷል። ከዚህም ጋር ተያይዞ የዜጎች ክብርን፣ ብሔራዊ ክብርን፣ ብሔራዊ ጥቅምን የሚመለከቱ ጉዳዮቻችን በዛ መልኩ ሪቫይዝ መደረግ መቻል አለባቸው የሚል እሳቤ አለ። እሱ አንዱ ነው። በመቀጠል ደግሞ ዓለም አቀፋዊ ሁኔታዎችም በጣም ውስብስብ እየሆኑ በጣም እየተባባሱ መጥተዋል፣ እየተጋጋሙ መጥተዋል። ስለዚህ በዚህ በተጋጋመና እየተወሳሰበ በመጣ የዓለም ሁኔታ ውስጥ ኢትዮጵያ አንድም ተሰሚነቷን አስፍታ በሌላ በኩል ደግሞ የዜጎቿን ክብር አስጠብቃ ብሔራዊ ክብሯን አስጠብቃ በምን አይነት መልኩ ጥቅምንም ማግኘት ትችላለች የሚለው እንደገና መበየን ስላለበት ነው። ይህን እንደገና ቁጭ ብለን እንድናስብ ከሚያደርጉን የዓለም አቀፍ ለውጦች መካከል አንዱና ዋነኛው ምንድን ነው? ከቀዝቃዛው ዓለም ጦርነት መባቻ በኋላ ብዙ ተዋንያን ወደዚህ ዓለም አቀፍ ግንኙነት መጥተዋል። መንግስታዊም የሆኑ መንግስታዊም ያልሆኑ ተዋንያን መጥተዋልና እነዚህን ተዋንያን ከትኩረት ያስገባ ከነዚህ ጋር በምን አይነት መልኩ መንቀሳቀስ አለብን፣ ትብብርና ፍክክርን በምን አይነት መልኩ አስታርቀን መሄድ አለብን የሚል እሳቤ ያስፈልገናል ማለት ነው። በሌላ በኩል ደግሞ በየአካባቢው የሚነሱ የሀያላን ፍክክሮች ቀጠናችን ላይ በዓለም አቀፍ ደረጃ እንዲሁም በጎረቤት ሀገራት ላይ ይነሳሉ እዚህም እዛም። እነዚህ የሀያላን ፍክክሮች በአንድም ሆነ በሌላ መልኩ የሀገራችን ህልውና የሚፈታተኑ የዜጎቻችንን ክብር ስጋት ውስጥ የሚከቱ ገጽታዎች አሏቸው። ስለዚህ እነዚህንም በዋጀ መልኩ በምን አይነት መልኩ መንቀሳቀስ ይኖርብናል የሚለው ነው የሚታሰበው። ሌላው ደግሞ ትልቁ ቀጠናችን ከምንጊዜውም በላይ ትኩረት እየሳበ መጥቷል። የአፍሪካ ቀንድ አካባቢ ከምንጊዜውም በላይ ትኩረት እያገኘ ብዙ ሀገራት እዚህ አካባቢ ላይ እየተንቀሳቀሱ ብዙ የሆነ ፍላጎቶቻቸውን እያራመዱ ይገኛሉ። ስለዚህ እነዚህ ሁኔታዎች በአንድ መልኩ እድሎች ናቸው፣ የለውጥ የብልጽግናና የእድገት እድሎችን ያመጡልናል። በሌላ መልኩ ደግሞ ብሔራዊ ክብራችንን ኮምፕሮማይዝ ሊያስደርግ የሚችል ብሔራዊ ጥቅማችንን ሊቀማ የሚችል አይነት ስጋት ሊኖራቸው ስለሚችል በምን አይነት መልኩ ብልሃት በተከላከለው መልኩ ወይ ደግሞ በጣም ኮንሽስ ሆነን በምን አይነት መልኩ መንቀሳቀስ አለብን የሚለውን ያንግቦ የተነሳ ነው። በዚህም መሰረት አምስት ዋና ዋና ነጥቦች አሉት መደመር በውጭ ግንኙነት ገጹ ብለን ማለት እንችላለን። የመጀመሪያው ሀሳብ በፖለቲካውም በኢኮኖሚውም ዘርፍ እንዲሁም ደግሞ በሰብአዊም ዘርፍ እንደተመለከት ነው እንደ ሀገር ያከማቸናቸው ወረቶች አሉ። ስለዚህ የመደመር የውጭ ግንኙነት እሳቤ መጀመሪያ ሲነሳ ይሄን ወረት ማሳደግ ላይ የተመሰረተ ነው። ምናልባትም ከሌሎቹ ዘርፍ በላቀ መልኩ በኢኮኖሚውም በፖለቲካውም ካከማቸናቸው ወረቶች በላቀ ኢትዮጵያ በዲፕሎማሲ ዘርፍ ሰፊ የሆኑ ወረቶች አሏት። ይሄ ማለት ምን ማለት ነው? ሰፊ የሆነ ታሪክ ያላት ሀገር ናት። በጥቁር ህዝቦች ዘንድ የመጀመሪያውን ድል ነጭን ጥቁር ያሸነፈበትን ድል ያወጀች ሀገር ናት። በተለያዩ ዓለም አቀፍ ተቋማት ላይ መስራች፣ ንቁ ተሳታፊ፣ ነባር አባል ናት። በብዙ ሁኔታዎች ላይ ትልቅ የሆነ ስም አላት። ኢቭን ዲፕሎማሲ እንደ ኬረር ራሱ እንደ ስራ ኢትዮጵያ ውስጥ ብዙ ዘመናትን ያስቆጠረ ነው። ዲሲፕሊንድ የሆኑ ስራቸውን በትክክል የሚያውቁ የሀገራቸውን ክብር የሚረዱ ዲፕሎማቶች ያፈራች ናት ለዘመናት። ስለዚህ እንደ ዘርፍ ራሱ ዘርፉ ብዙ ዘመናትን የቆየ መሆኑ አንድ አድቫንቴጅ ነው። በሌላ በኩል ደግሞ በዓለም አቀፍ ደረጃም በቀጠናችንም በአህጉራችንም ላይ ኢትዮጵያ ከራሷ ሰላምና መረጋጋት አልፋ የሌሎች ሀገር ሰላምና መረጋጋት ላይ ብዙ ሚና ተጫውታለች። ልጆቻችን ክቡር ደምና አጥንታቸውን ለሌሎች ሀገር ሰላምና መረጋጋት ሲሉ ገብረዋል። እዚህ ላይ ኮንጎን፣ ኮሪያን፣ አፍሪካ ውስጥም እስከ ቅርብ የአቢይ ሱዳን ድረስ የተፈጠሩትን መስዋዕትነቶች ማንሳት ይቻላል። በሌሎችም ይሄ ደም የተቀላቀለበት የሆነ መስዋዕትነት ነው። በሌላ መልኩ ደግሞ ሰላማዊ የሆኑ አካሄዶችን በብልሃትና በዲፕሎማሲያዊ አካሄድ ሀገራት ላይ ትልቅ ሚና ተጫውታለች። በቅርቡ የሱዳን ተደራዳሪ አካላትን አቀራርቦ ሰላማዊ የስልጣን ሽግግር ሱዳን ላይ እንዲመጣ የማድረግ ሚናን እንዲሁም ደግሞ ከኤርትራ ጋር የተፈጠረውን የግንኙነት እድሳት ሌሎችንም ስንመለከት አሁን በጅቡቲም በኬንያም ብዙ እንቅስቃሴዎች በደቡብ ሱዳንም እየተደረጉ ያሉ ኢትዮጵያ እንደ ሀገር እየተወጣችው ያለው ሚና በአካባቢው ላይ የታላቅ ወንድምነት ወይ ደግሞ የታላቅ እህትነትን አይነት ሚና እየተወጣች ነው። እና ይሄ ሁሉ ወረት ነው፣ እዚህ ላይ ጨምረን ነው መነሳት ያለብን፣ ከዜሮ የምንነሳው ነገር የለም ብሎ ያምናል ማለት ነው። በተጨማሪም ደግሞ ሁለተኛው የመደመር የውጭ ግንኙነት መነሻ ግንኙነቶቻችን
ትብብርንና መግባባት ላይ የተመሰረቱ መሆን መቻል አለባቸው የሚለው ነው። ይሄ ብዙ ጊዜ አሁን ላይ ብዙ ሀገራት የውጭ ግንኙነት ጥቅሞቻቸውን ብሔራዊ ክብራቸውን ለማስጠበቅ ሲሉ በርካታ መንገዶች ይጓዛሉ። እየተመለከትን ነው አሁን የአሜሪካን የሌሎችንም እንቅስቃሴዎች እየተመለከትን ነው። ኃይል የተቀላቀለበት ብዙ መስዋዕትነት የሚጠይቁ አይነት አካሄዶችን እየተጓዙ ይገኛሉ። እኛ ግን በቅድሚያ ባይ ዲፎልት የሚኖርን አፕሮች መግባባትና ትብብርን ያማከለ ነው የሚሆነው። ይሄ ማለት ምን ማለት ነው? በቅድሚያ የሚኖሩን ሰላማዊ አማራጮች አሟጠን እንጠቀማለን። አይበለውና ግን ሰላም ያልሆነ ሁኔታ ቢመጣ ዳመናው ጥሩ ያልሆነ ነገር ይዞ ከዘነበ ለዛም እንዘጋጅባቸው አካሄዶች ይኖሩናል። በኋላ እየመጣባቸዋለሁ። ግን በቅድሚያ በጠባጫሪነት ወይ ደግሞ አጉል ፍላጎትን በማንገብ በወረራ ምን ሄድበት አካባቢ አይኖርም፣ የምንጨፈልቀው ሀገርም አይኖርም። በትብብርና በመግባባት ላይ የተመሰረተ ግንኙነት ነው የሚኖረን ብሎ ያምናል። ሌላኛው ሶስተኛው ነጥብ ለማንሳት የምንችለው ብሔራዊ ጥቅምን የሚያስከብር የውጭ ግንኙነት ሊኖረን ይገባል የሚል ነው። ብዙ ጊዜ ሰዎች ስለ መግባባትና ስለ ንግግር ሲያወሩ ከአቋማቸው ወይ ደግሞ ከጥቅማቸው ትንሽ ገሸሽ ማለት፣ ትንሽ የማፈግፈግ፣ ለስላሳ የመሆን፣ ልፍስፍስ የመሆን አይነት አዝማሚያ ያላቸው ሊመስላቸው ይችላል። እንደዛ ግን አይደለም። ብሔራዊ ጥቅማችን የማንደራደርበት አሳልፈን የማንሰጠው ጉዳይ እንደሆነ መደመር አስረግጦ ይነግረናል። እዚህ ላይ የብሔራዊ ጥቅም ግንዛቤያችንን በተመለከተ ሶስት ነጥቦች ማንሳት እፈልጋለሁ። አንዱ ብሔራዊ ጥቅም በባህሪው አንዴና ለመጨረሻ ጊዜ ተቋጭቶ ወደ ፋይል ቤት የተላከ ጉዳይ አይደለም። ሁሌ ሪቫይዝ እየተደረገ ትርጓሜው እየታየ የሚሰፋው እየሰፋ የሚለወጠው እየተለወጠ የሚመጣ ጉዳይ ነው ብሎ ያምናል። ምክንያቱም ዓለም አቀፍ ተጨባጭ ሁኔታዎች ተቀይረዋል። ምናልባትም ከመቶ ዓመት በፊት ኢትዮጵያ እንደ ሀገር የነበራት የብሔራዊ ጥቅም ግንዛቤ አሁን ላይ አይሰራም። ምክንያቱም የህዝብ ቁጥራችን በሶስት እጥፍ በላይ ጨምሯል። አካባቢያችን ላይ ያልነበሩ ሀገራት ተፈጥሯል። የዓለም አቀፍ ፖለቲክስ፣ ጂኦፖለቲክስ፣ ሌሎችም ሁኔታዎች በፈጣን እድገት እና ልውውጥ ተቀያይረዋል። ስለዚህ እነዚህን ሁሉ ነገሮች ያገናዘበ የብሔራዊ ጥቅም ግንዛቤ ሊኖረን ይገባል። ትርጓሜውም በእንደዚህ አይነት መልኩ መስተካከል አለበት ብሎ ይላል። በሌላ መልኩ ደግሞ ይህን ስንል እንግዲህ ቀን ከሌት ቁጭ እያልን እየሰረዝን እየደለዝን እየቆራረጥን እየሸራረፍን የምንቀመጠው ብሔራዊ ጥቅም ግንዛቤ ነው ያለን የሚል የተሳሳተ አመለካከት እንዲኖር አይጋብዝም። ይሄም ማለት ምን ማለት ነው? እሴቶች አሉን። በየትኛውም ዘመን ቢቀያየር፣ መሪ ቢመጣ ቢሄድ፣ ሀገር ሌሎች ሀገሮች ቢወለዱ፣ ሌሎች ሀገሮች ቢፈርሱ እንኳን የሚቀጥል ብሔራዊ ጥቅሞች አሉን። ከህዝባችን ሉዓላዊነት ጋር ከህዝባችን ክብር ጋር የተያያዙ ጥቅሞች አሉን ብሎ ያምናል ማለት ነው። ስለዚህ ቅድም ያልናቸው ተለዋጭ ሁኔታዎች አሉ፣ አሁን ያልናቸው እሴቶች አሉ። በእነዚህ በሁለቱ መካከል ግን ንግግሮች፣ መግባባቶች ያስፈልጉናል። በማናስነካቸው እሴቶቻችንና የተለወጡት መካከል ላይ ከሀገራት ጋር የምንደራደርበትን ሁኔታዎች ማመቻቸት፣ ለንግግሮች በር መክፈት የተሻለ ግንኙነትን ሊያመጣ ይችላል፣ የተሻለ ሰላማዊ ቀጠና ሊፈጥርልን ይችላል የሚል እምነት አለው። ሌላኛው የመደመር የውጭ ግንኙነት መሰረታዊ ነጥብ ጎረቤት ሀገራትን ያስቀደመ የሚል ነው። እዚህ ጋር ጎረቤት ሀገራትን በተመለከተ ሰፊ የሆነ ትንታኔ ይሰጣል መደመር። ምክንያቱም እኛ በራችንን ዘግተን ሰላም ነን ብለን የምናድርበት ቀጠና አይደለም ያለው። አካባቢያችን ላይ ያለ ጉንፋን እኛ ትኩሳቱ ይሰማናል፣ ብዙ ነገሮች ይኖሩናል እና ከነዚህ ሀገራትም ጋር የምንጋራው ድንበር ብቻ አይደለም፣ ማንነትን፣ ህዝብን፣ ታሪክን፣ ብዙ ነገሮችን እንጋራለን። ድልድያችን ብዙ ማንነት ነው፣ ብዙ ህዝቦች ናቸው። ስቲል ድንበር አካባቢዎች ላይ የሚወጡ የሚገቡ ህዝቦች፣ የተጋቡ በብዙ ነገር የተሳሰሩ ህዝቦች አሉ። ስለዚህ እነዚህን ሁላ ይዘን በራችንን ዘግተን የምንቀመጥበት ሰዓት አይደለም። የዓለም እውነታም ያን የሚጋብዝ ስላልሆነ ከጎረቤታችን ጋር ወይ ደግሞ ከጎረቤት ሀገራት ጋር ቅድሚያ የሚሰጥ አይነት አፕሮች ልንጠቀም ይገባል ይላል። እዚህ ላይ ሁለት ሶስት ነጥቦች ማንሳት እፈልጋለሁ። በቅድሚያ እነዚህ ሀገራት ጋር ያለን ግንዛቤ ለዘመናት የተዛባ ሆኖ ቆይቷል። ለአብነት ያህል አሁን በስራ ላይ ይገኝ የነበረው የውጭ ግንኙነትና ብሔራዊ ደህንነት ፖሊሲያችን አሁን ሪቫይዝ እየተደረገ ነው፣ ዲስከሽኖች እየተካሄዱ ነው ለውጡ ላይ። እሱ ሀገራትን በስም ጠቅሶ በጠላትነት የመፈረጅ በስጋትነት የመፈረጅ አይነት አዝማሚያዎች ነበሩት። ያ ግን አያስኬደንም። የዓለም ሁኔታ አንድምታው እውነት ነው፣ ኢተገማች ነው። ጠላትም ወዳጅም በይፋ የማይታወቅበት ነገሮች ተማምነን የማንሄድበት ሆኖ ወደዛ ወደ ጥርጣሬ የሚያመዝኑ ቢሆኑ ሀገራት ግን በእንደዛ አይነት ሁኔታ ጨለምተኛ በሆነ መልኩ ጠላት ተብሎ ሊፈረጁ አይገባም። ስለዚህ የቀጠናው ግንዛቤያችን መቀየር መቻል አለበት። ፎር ሎንግ
እዚ ይሄን ቀጠና የአፍሪካ ቀንድን ብሎም ደሞ የአረብ ገልፍ ሀገራትን ሳይቀር የምናስበው በጠላት የመከበብ አይነት ዝንባሌን አዳብረናል እንደ ሀገር አብዛኞቹ የውጭ ግንኙነት ፖሊሲዎቻችን የብሔራዊ ደህንነት ፖሊሲዎቻችን ላይ እነዚህ በጣም ይስተጋባሉ ይሄ ባንድ በኩል ስነ ልቦናዊ ዝግጅት ስናረግ ሊጠቅመን ይችላል ከመከላካ አቅም ግንባታ አንፃር ይሁንና ግን ሁሌ የሴራ ትንታኔ ሁሌ የስጋት ትንታኔ ይዞ መነሳት ግን አከባቢን የማይነጋ አይነት ጨለማ አድርጎ መመልከት ነው እዚህ አከባቢ ላይ ካማተርን ብዙ ፓርትነር ሊሆኑን የሚችሉ ብዙ አቅም ያላቸው ብዙ ካፒታል ብዙ አቅም ያለው የእድገት ኦፖርቹኒቲ የሆነ ቀጠና ነው ቀጠናው የንግድ ቀጠና ነው የልማት ቀጠና ነው ያን መጠቀም መቻል አለብን የሚል አፕሮች ይዞ መጥቷል እዚህ ላይ እንደማሳያ ሊነሳም ይችላል በቅርቡ በሪፎርሙ ተግባራዊ መደረክ ከጀመረ ጊዜ ጀምሮ ሀገራችን ያጋጠማት ከፍተኛ የሆነ የውጭ ምንዛሬ ክምችት እጥረትን በምን አይነት መልኩ አገግመን መጣን ወደዚህ ደረስን የሚለው ያኛው ኢንጀክት የተደረገው 3 ቢሊዮን ዶላር ማለት ከፍተኛ ሚና አለው እንደዚህ አይነት ፓርትነሮችን ማፍራት የቻልንበት ቀጠና ሆኖ ሳለ ለዘመናት ግን አከባቢውን ጨለምተኛ ሆነን ሰላም የሌለው የስጋት ቀጠና አድርገን ዘግተን ተቀምጠናል ያ መስተካከል መቻል አለበት ብሎ ይላል በሌላ መልኩ ደግሞ ቅድም የተነሳው ሐሳብ አለ ኢኮኖሚያዊ እይታዎቻችን ቀጠናዊ ሊሆኑ ይገባሉ የኢኮኖሚ ትስስር እነዚህ ሀገራት መካከል ሊኖር ይገባል እዚህ ላይ የሩቅ ምስራቅ ኤዥያ ሀገራትን ተመክሮ ማንሳት ተገቢ ነው የሚሆነው ሩቅ ምስራቅ ኤዥያ ሀገራት የተአምር ያህል የሚጠቀስላቸውን እድገት ያስመዘገቡት ባንድም ሆነ በሌላ መልኩ ቀጠናዊ ትብብርን ያማከለ የኢኮኖሚ ትስስር እውን ማድረግ ስለቻሉ ነው ስለዚህ ይሄን አይነት ትብብርኛ እውን ማድረግ ከቻለ ቀጠናው ሰፊ የሆነ የህዝብ ብዛት አለው ሰፊ የሆነ የተፈጥሮ ሀብት አለው ብዙ የእድገት አማራጮች ስትራቴጂክ ሲግኒፊካንስ ያለው አካባቢ ነው ስለዚህ በብዙ ሁኔታ መለወጥ የምንችልበት አብረን መመልሰግ የምንችልባቸው ድሎች ሰፊ ናቸው ከነዛም ውስጥ አንዱ የንግድ ትብብርን ወይ ደግሞ ኢኮኖሚያዊ ትስስርን እውን ማድረግ መቻል ነው ብሎ ያምናል በሌላ በኩል አራተኛው የውጭ ግንኙነት ወይ ደግሞ አምስተኛው የውጭ ግንኙነት የመደመር እሳቤ መሰረት ብሔራዊ ክብርን የሚያረጋግጥ የውጭ ግንኙነት ሊኖረን ይገባል የሚለው ነው እዚህ ጋር ብሔራዊ ክብር ስንል ኢትዮጵያ እንደ ሀገር ያላት ክብር የሆነ አብስትራክት ነገር አይደለም ለመደመር ሊዳሰስ ሊሸተት የሚችል ጉዳይ ነው ምክንያቱም የክብርን እሳቤ መተንተን የሚጀምረው ከኢንዲቪጁዋል ሌቭል ነው ቅድም እንደተነሳው የዜጎች ክብር አንዱ የመደመር እሳቢያችን መሰረት ከሆነ ይሄ ክብር የሚጎላበት የብሔር ብሔረሰቦቻችን ክብር የሚጎላበት እኔ እንደ ግለሰብ የሚሰማኝ ክብር የሚጎላበት አይነት ብሔራዊ ክብር ሊኖረን ይገባል ብሎ ነው የሚለው አብዛኛውን ጊዜ ብሔራዊ ክብርን ስንመለከት መሪዎቻችን በየሄዱበት ሀገር ነጭ ምንጣፍ ተዘርግቶላቸው ይገባሉ ትልቅ የሆነ ኦፊሴላዊ ትልቅ የሆነ አቀባበል ይደረግላቸዋል ግን ያ እውነት የዜጎችን ክብር ይገልጻል ወይ ብለን ስንል ግን ዜጎቻችን ከሚኖሩበት አካባቢ ላይ ከሚሰሩበት አካባቢ ላይ በማያውቁት ምክንያት የሥራውላቸው ተቋርጦ ክብራቸው ተገርስሶ በማያውቁት ምክንያት እስር ቤት ተከተው እየማቀቁ አንዳንዶቹም ህይወታቸው ዛልፉ ኢቭን ለቀብር እንኳን አገራቸው የማይመለሱበት ሁኔታ ነበር በጣም የሚያስለቅሱ ነገሮችን ማስተዋስ እንችላለን ይሄ ባንድም ሆነ በሌላ መልኩ ብሔራዊ ክብራችንን የሚነካ ነበር የብሔራዊ ክብራችንም ደግሞ ነጸብራቅ ነው የተከበረች ሀገር ዜጎች በየትኛውም ሀገር ላይ ክቡር ናቸው ክብራቸው አይነካም ስለዚህ እንደዛ አይነት ሀገር መገንባት መቻል አለብን ይሄን ክብር ብለን ስንል እንግዲህ ከግለሰብ ይጀምራል የተከበረ ግለሰብ ማህበረሰባዊ ክብር ማህበረሰባዊ ክብር ስንል እኛ እንደ ሀገር የብሔር ብሔረሰቦችና ህዝቦች ሀገር ነን በእነዚህ ብሔር ብሔረሰቦችና ህዝቦች ሊንጸባረቅ የሚችል ክብር ሊኖረን ይገባል ብሎ ነው የሚለው ስለዚህ እነዚህ ሁሉ ተደማምሮ በኋላ ላይ የምንላትን የተከበረች ታፍራ ተከብራ የምትኖር ኢትዮጵያን ይወልዱልናል ግን አናሊሲሱ ሲጀመር ከግለሰብ አንድ የሚረገጥ አንድ ማንነቱ ዕውቅና ያልተሰጠው ክብሩ የተነፈገበት ግለሰብ ያለበት ሀገር ላይ ክብር እናረጋግጣለን ማለት አንችልም እንደ ፌደራሊዝም እይታችንም ደግሞ ስንመጣ ክብሩ ያልተጠበቀለት ብሔር ብሔረሰብና ህዝብ በሌለበት ሀገር ላይ ክብሯን የተጠበቀች ሀገር መፍጠር አይቻልም እዚህ ላይ አስረግጦ ይናገራል ማለት ነው ሌላው አሁን ያልኳችሁ ሐሳቦች በሙሉ አንድ አስሮ የሚያስቀምጣቸው ወይ ደግሞ ተግባራዊ የሚያደርጋቸው ማስፈጸሚያ ያስፈልጋቸዋል ይሄ ማስፈጸሚያ መደመር ላይ የሚያነሳቸው 3 ዋና ማስፈጸሚያዎች ተብለው የተገለጹ አሉ ቅድም ስለ የነበረው መግባባትና ትብብር ላይ የተመሰረተ የውጭ ግንኙነት ስንል እንደው እጃችንን አጣጥፈን ዓለም ሰላም ነው ብለን በራችንን ዘግተን እንቀመጣለን እንተኛለን ብሎ ማለት አይደለም ይሄኛው ነገር የሚሳካው ሀገራዊ ክብራችንም ሊመጣም ይችላል
የውጭ ግንኙነት አላማዎቻችንን ማሳካት ምንችለው ሀገራዊ ኃይል ስናጎለብት ነው ብሎ ያምናል። ሀገራዊ ኃይል ብሎ ማለት ምን ማለት ነው? አንድም ቅድም የተነሳው የጠነከረ የፈረጠመ የሆነ ኢኮኖሚያዊ አቅም ሊኖረን ይገባል። በሌላ በኩል ደግሞ የትኛውም አይነት ጥቃት ሲያጋጥመው አንድም ጥቃት ከመቃጣቱ በፊት የትኛውም አካል ከመወረሩ በፊት ሁለት ሶስቴ ሊያስብ የሚያስችለው የመከላከያ አቅም ሊኖረን ይገባል። አይበለውና ጥቃቱ ከተሰነዘረም በኋላ ባነሰ መስዋዕትነት ባጠረ ጊዜ ውስጥ ድል ሊቀዳጅ የሚችል የመከላከያ ኃይል ሊኖረን ይገባል። ይሄ አንዱ የውጭ ግንኙነት ዓላማችን ማሳካያ ነው። ይሄ ማለት ድርድርና ሰላም ንጹህ ጠረጴዛ ብቻ ይዘን እንመጣለን ብሎ ሳይሆን አገር ቤትም የምንገነባው ኃይል ይኖረናል። ይሄ ልፍስፍስነትን ከማስቀረት አንጻር አቅም ሊኖረን ይገባል ከሚለው አንጻር በተለይም ደግሞ ይሄ በሪያሊዝም ስኩል ኦፍ ቶት ላይ የሚነሳው የአገራት ጉልበታቸው ነው ኢንተርናሽናል ሪሌሽን ላይ ያላቸውን ሚና ዲተርማይን ያደርጋል የሚለውን እሳቤ የያዘ ነው። ግን ደግሞ ጉልበት ስላለን የፈለግነውን እየፈጨን እንሄዳለን የሚል እሳቤ የለውም። እዚህ ላይ አለንጋና ምስር የሚል ሀሳብ መደመር መጽሐፍ ላይ ይነሳል። አለንጋና ሰርዶ ካሮት ኤንድ ስቲክ የምንለው ነው። አገራት የተለያየ አካሄድን ይከተላሉ የውጭ ግንኙነት አላማዎቻቸውን ለማሳካት። ከነዚህም ውስጥ ምንድን ነው አንዱ አለንጋን ይጠቀማል። ማለትም የፈረጠመ የኢኮኖሚ አቅም በጣም የሚያስፈራ የሆነ ወታደራዊ አቅምን በማጎልበት አላማቸውን ለማሳካት ይሄዳሉ። በሌላ በኩል ደግሞ ሰርዶን ያመጣሉ። ሰርዶ ማለት ይሄ የንግግር የድርድር ሶፍት ፓወርን የማስኬድ አይነት ስራዎች። እኛ እንደ ሀገር ሰርዶ ብቻ አይደለም ያለን፣ የንግግር ባህል የመከባበር ባህል ብቻ አይደለም ያለን፣ ጀግኖች ነን። በየትኛውም መድረክ ላይ የተሸነፍንበት አጋጣሚ የለም። በየትኛውም አጋጣሚ ላይ ኢትዮጵያ አንድም በፍራቻ ወይ ደግሞ ዝም ብላ በጠባጫሪነት የወረረችው ሀገር የለም። ተወራ ግን ደግሞ የተደፈረችበት ሁኔታን ማንሳት ምናልባትም ውጭ ማልፋት ነው የሚሆነው፣ በምንም አይነት ሁኔታ አልተፈጠረም። ስለዚህ ለዛ ሁሉ ብቁ የሆነ ሀገራዊ ኃይል ያስፈልገናል፣ አንዱ ነው። ሌላኛው ኃይል ብቻ ደግሞ አይደለም፣ የገር ኃይል ያስፈልገናል። የገር ኃይል ብለን ስንል ሶፍት ፓወሮች ልንጠቀም ይገባል። ሶፍት ፓወሮች እኛ እንደ ህዝብ ሰፊ የሆነ ሶሻል ካፒታል አለን፣ ሰፊ የሆነ ታሪክ ትውፊት ባህል አለን። ያ ወደ ገር ኃይል መቀየር ይችላል። ዓለምን በባህላችን ዓለምን በማንነታችን ተሰሚነታችንን እንዲጨምርልን ማድረግ እንችላለን ብሎ ያምናል። ከነዚህ የገር ኃይል አማራጮች ውስጥ ብዙ ነጥቦች መነሳት ይችላሉ። የሚዲያ ተቋማት፣ የባህል ትውውቅ፣ ስፖርታዊ እንቅስቃሴዎች ሳይቀሩ የቴክኖሎጂ እና የትምህርት ተቋማት እነሱም የሚሰሯቸው ስራዎች፣ ኢቭን የግለሰቦች እንቅስቃሴ፣ ብዙ ብዙ ነገሮች የገር ኃይል አማራጭ ሆኖ ልንጠቀምባቸው ይገባል። በዓለም አቀፍ ደረጃም ተሰሚነታችንን ሊያጎሉልን ይችላሉ ብሎ ያምናል ማለት ነው። እዚህ ላይ በገልፍ ሀገራት ውስጥ የምትገኘዋን በህዝብ ብዛቷም ሆነ በኢኮኖሚ አቅሟ አካባቢው ላይ ካሉ ሀገራት አንጻር እዚህ የማትባለው ሀገር ኳታር ከእኛ አንጻር የተሻለ ጂዲፒ አላት፣ ከፍተኛ የሆነ የኢኮኖሚ አቅም አላት። ይሁንና አካባቢው ላይ ካሉ ሀገራት አንጻር ኢቨን ከሳውዲ አንጻር ብንመለከተ በቆዳ ስፋት በጣም የምታንስ ሀገር ሆና ሳለ ቀጠናው ላይ የፈጠረችው ትልቅ ጫና ግን ቀጠናው ላይ የፈጠረችው ያላት ሚና ግን በጣም የገነነ ነው። ይሄ እንዲሆኑ ካደረጉ ብዙ ምክንያቶች ውስጥ አንዱ ትልቅ ሚና ማሳካት መቻል ችላለች። በምንም በኩል አልጀዚራ በሚባለው ሚዲያዋ በኩል ሌሎችንም ዓለም አቀፍ ሚዲያዎችን ማንሳት እንችላለን። ምን ያህል የሀገራትን ተሰሚነት ምን ያህል የሀገራትን ሚና አጉልተው እንዳወጡ በምን አይነት መልኩ ተደማጭ እንዲሆኑ እንዳደረጓቸው ኢቭን የሀገራት እሳቤ የሀገራት የእድገት አጀንዳ የእኛ አጀንዳ እስኪመስለን ድረስ ያራገቡበትን ሁኔታ መመልከት እንችላለን። እና እኛም ይዘን ከተነሳ ነው የብልጽግና ዓላማ አንጻር እንደዛ አይነት የዳበረ የሚዲያ አቋም የዳበረ የባህል ተቋማት ብዙ ብዙ የአርት ስራዎች ሊሰሩ ይገባል። እነሱ የገር ኃይል አማራጮቻችን ናቸው ብሎ ያምናል። ሌላው የዘርፈ ብዙ ዲፕሎማሲን ተግባራዊ ማድረግ ነው። ሰዓት አለኝ ልጨርሰው? እሺ። የዘርፈ ብዙ ዲፕሎማሲን መተግበር የዘርፈ ብዙ ዲፕሎማሲን መተግበር ስንል በኢኮኖሚ ላይ የተመለከትነው ዘርፎቻችንን ማስፋት የሚለው እሳቤ እዚህም ዲፕሎማሲ ላይ ተተግብሮ እንመለከተዋለን። ብዙ ሀሳቦች ይነሳሉ። ምናልባትም በኋላ በሚኖረን ውይይት ላይ አብዛኞቹን ሽፋን ልሰጣቸው ሞክራለሁ። ግን ደግሞ አንዱ የዜጎች ዲፕሎማሲን መተግበር ያስፈልገናል የሚለው ነው። በሌላ በኩል ደግሞ የተለያዩ ተዋንያንን ወደዚህ ዲፕሎማሲ ዘርፍ ማምጣት መቻል አለብን። ኖርማል የተባለው በአምባሳደሮች ቢሮ በከፈቱና ደብዳቤያቸውን ባቀረቡ አምባሳደሮችና ቆንስላዎች የሚሰራው ስራ ብዙ ወጪ አለው፣ ብዙ ሂደቶች ያስከትላል። እውነት ነው፣ ስኬታማ ሆነንበታል። ካነገብነው ዓላማ አንጻር ግን ብዙ ተዋንያን ሊሳተፉበት ይገባል ይሄ ዲፕሎማሲ ስራ ብሎ ይላል። በሌላ መልኩ ደግሞ
መሪዎች የዲፕሎማሲ ስራ ላይ መሳተፍ መቻል አለባቸው። የዚህ ውጤት ነው በቅርቡ የተጎናጸፈው የዓለም ሎሬት የሰላም ተሸላሚ የሆኑት ጠቅላይ ሚኒስትራችን በግል ያደረጓቸው ሀገራዊ አካሄዶች በግል ያደረጓቸው ኢንጌጅ ያደረጉባቸውና የአክቲቬሽን ሮሉን የወሰዱባቸው የዲፕሎማሲ ስራዎች ያየነውን ስኬት አምጥተውልናል። ባጭር ጊዜ ውስጥ አይተነው ማናቀው እንድል አጎናጽፈውናል። ስለዚህ ከፍተኛ መሪዎች የሚሳተፉበት የዲፕሎማሲ ስራም በጣም ሊቀነቀንና ሊከድበት ይገባል ብሎ ይላል። አመሰግናለሁ።